አንቺ ሃይማኖትሽ ምንድነው? ሶ አፍሪካ የሚባለው ምድር ስሙ አፍሪካ አልነበረም ኢትዮጵያ ነበር። ኢየሱስ ክርስቶስ ነው ወይስ ክርስቶስ የግሪክ ስም ነው? ክርስቶስ የተቀባ ሚል ነው አይደል? አልተቀባም ነው እኛ ደግሞ ምንለው። ሉሲ ኢን ዘ ስካይ ሚሊዮን ዘፈን እየሰሙ ስለነበር ሉሲ አልናት አይደለም ያገኙት ሉሲፈርን ግሎሪፋይ ለማድረግ የሰጧት ስም ነው ሉሲ የሉሲፈር ሾርት እሷም ሰው ናት የወለደችው ተራ ሰው ነው ማለት ክርስቶስ ብሎ ያወጡለት ናቸው እንደዛ ያሉት አዎ በጌታ የተቀባ አምላክ ነው ነው የተቀባ ነው ትግስቱ የተቀባ የተቀባ ማለት እኮ እንደ ሙሴ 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 በግብጻውያን ላይ በግብጻውያን ላይ አምላክ አርጌሹም ይያለው እኛም እናመልከው አሁን ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ያለው ነው ሶ አንቺ አሁን ይሄኛው መጽሐፍ ቅዱስ አትቀበይም በ2000 ዓመተ ምህረት ላይ ኤልያስ መጣ የሚል ድምጽ ተሰማ ነው እሺ ለቤተ ክህነቱም ለቤተ መቅደሱም መልእክት መላክ የተጀመረው ያኔ ነው እንበል እግዚአብሔርም ቢሆን አስጎንብሶ የቀባው ኢየሱስ የሚባለው ፍጡር እሱ ተከታይ አይደለሁም እኔ ኢየሱስ የሚባለው ፍጡር እንደዛ ነው እኮ የሚፈቱት ሁለት ባህሪ ማለት ይሄ በጌታ በኢየሱስ ኢትዮጵያን ማፍረስ ማጥፋት አለብን አለበለዚያ እሷ ላይ የታመቀው ይሄ መንፈሳዊ ኃይል አንድ ቀን ይወጣና ይፈነዳና ያጠፋናል ይላሉ እንደዛ ነው እኮ እምነታቸው ኢትዮጵያ ምድር የትም ብትቆፍሪ ጥንታውያን ቤተ መቅደሶች ታወጫለሽ እንጂ ጥንታይ ቤተ ያጋንንት አምልኮ ቤት ግን አታገኝም። ኢየሱስ አውቃለ እንዴ? ኢየሱስ ይፍርድ ሰዓት መጥቷል እንዴ? ወርዷል ብለና ወጀና መጥቷል እንዴ? በክብር የሚገለጥበት ሰዓት ግን መጥቷል። ለእናንተ ብቻ ነው የታየው? አባቶች አሉ ጠይቄ ነግርሻለሁ። በ2007 ይሁን በ2010 ኢየሱስ ለፍርድ ወረደ። ካሁን ሰዓት ጀምሮ ጌታ ሆይ የኢየሱስ የፍርድ ሰዓት ገባ ብለን አውጀናል። ክርስቲያን ነሽ አንቺ? አይደለሁም። ለምሳሌ ቤተ መቅደሴን አጽዱ የሚል ድምጽ ወጥቶ ለቤተ ክህነት ቃሉ ተሰጥቷል። በጽሁፍ በማስረጃ ማለት ነው። ይህን አድርጉ ተብለው ያንን ያሉትን ነገር ማድረግ በተሳናቸው ሰዓት ጊዜ ደግሞ ይህን ካላደረጋችሁ ጸጋ እግዚአብሔር ይነሳል። ያን ጊዜ እንደምቧይ ካብ በራሳችሁ ትፈርሳለህ። ኢትዮጵያዊነትን የሚጠላ ግን አይናችን እያየ አጥፊዎቻችን ይጠፋሉ። ኢትዮጵያ ትጠራለች። ምንም አትጠራጠሪ። ግቢ ጨብጪ። ትክክል ነው። ሰላም የተከበራችሁ ተመልካቾች እንዴት ናችሁ? ዛሬ ጣፋጭ ወግ የተሰኘ ፕሮግራሜን ይዤላችሁ ቀርባለሁኝ። በጣም የምትወዷትን አንዲት በጣም በቃ ለየት ያለች ዩ ኖ መነጋገሪያ የሆነች እንስት እንግዳ ይዤላችሁ የቀረብኩት ቀደም ባለ ህይወቷ የምትገርም ተዋናይ ነበረች። ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት ትምህርት ክፍል ተመርቃ ዲግሪዋን ይዛ የአዲስ አበባ ማዘጋጃ ቤት በሚባለው ቲያትር ቤት ደግሞ ማዘጋጃ ቤት ስራ አስኪያጅ ነበረች። እንግሊዝ ሀገርም ኖራለች፣ ብዙ ሀገሮችንም አይታለች፣ ፊልሞችን ሰርታለች። የተለያዩ ትላልቅ ፕሮግራሞች ላይ የምናቃት ናት። ስፔሻሊ ሰዎች እድሜዋን ሳይሆን ከእድሜዋ በታች ሆና የአና ማስታወሻ የአንዲት የ13 ዓመት ልጅ የሰራችው የሚረሳ አይደለም። ከኔ ጋር ደግሞ እንዳጋጣሚ አንቲገን የሚባል የመድረክ ቲያትር ላይ አብረን ሰርተን ነበረ። ያው ያወቃችኋት ይመስለኛል፣ አርቲስት ጀማነሽ ሰለሞን አሁን ዓለም በቃኝ ብላ የከተማ መናኝ ከሆነችና መንፈሳዊ ህይወት ውስጥ ከገባሽ ቆይታለች። ዛሬ ከጀሚቲ ጋራ ጣፋጭ ወግ ይኖረናል። ተከታተሉ። ጀሚቲ እንዴት ነሽ? እግዚአብሔር ይመስገን። እንዴት ነሽ አንቺስ? እርሶ ልበለውት ወይስ ምን ይመስሉታል? እድሜም ያስብለኛል። እኔ እኮ ስንጀምር ቲያትር አንቺ በጣም ትንሽ ልጅ ነበርሽ። እስቲ መስክሪልኝ። ስለዚህ እትዬም ማማም ልትይኝ ይቀበላሉ። እትዬ ጀማነሽ ልበል? ኧረ ተይ ጀሚቲ ተይ። እውነቴን ነው። እኔ እኮ በቃ በጣም ተጽዕኖ ታደርጊብኝ ነበረ። በጣም ነበር የምወድሽ የምከታተልሽ እና
ያው የዛን ዘመን እንዲወራብሽ አትፈልጊም ግን የህይወት ምስክርነት ነው አንዳንድ ጊዜ መንፈሳዊ ህይወት ያው ጌታ ኢየሱስን ከሆነ የምንከተለው ሁሉን ጥላቹ ተከተሉኝ ነው አይደል የሚለው እና ሁሉን ጥሎ መከተልን እንደዚህ አይነት ውሳኔ ማለት ነው ሰው ሁሉ ሊኖረው የሚፈልገው ነገር ኖሮሽ አልፈልግም ብለሽ ግን you know በመሰለሽ መንገድ ባመንሽበት መንፈሳዊ ህይወትን ለመከተል ያረክሹን ቁርጠኝነት ሳይ እኔ ደግሞ እንዲህ አይነት ሰዎች ለኔ ጀግና ናቸው thank you whatever the case okay so የዛ ጊዜ ትዝ ይለኛል ለምምድ ስናረክ ዶሮ እየፈተፈትሽ ያመጣሽ ንበላ ነበር እንዲወራት ፈልጊም አይደል ስለሱ ዘመን አይልክነሽ ማለት እንዳልሽው ነው ተሻግረሽው ከሄድሽ በኋላ ብዙ ጊዜ ፊትሽን እንጂ ኋላሽን አታይም ይሄ መንፈሳዊ ህግ ነው መጽሐፍ ቅዱስ ላይ ያለ ነው እርፍ ጠምዶ ማንንም ወደ ኋላ ያይም ይላል እርፍ ከጠመደ ገበሬ ፊት ለፊቱን ብቻ ነው የሚያየው ያ ሆኖ ነው እንጂ እዛ እንደነበርኩበት አልክድም ወደው እንደነበር አልክድም ወድጄው ፈልጌ አልቅሼ ጥበብ ተርታሽ የተማርኩት መሆኑ ሁሉ እኮ የኔ ታሪክ ነው ነው ሰው ብዙ መንገድ በህይወት ዘመኑ ይጓዛል ከዛ ስታድጊ ማቹር ስታረጊ ነገሮችን እየተረዳሽ ስትሄጂ የራስሽን ደሞ መንገድ ትመርጫለሽ አሃ ከዚ ይሄ ይበልጥብኛል ከዚ ይሄ ይሻለኛል ያልሽ እምነትሽን አቋምሽን አካሄድሽን ያው ያስተካከልን ህይወት ትምርቱ የትናት የሚባሉ እኮ ለዚህ ነው በጣም የሚገርምሽ ነገር ሴኩላር ላይፍ ላይ ያሉ ሰዎች ብዙዎቹ ስፔሻሊ በፊልም በቲያትር የሚያቁን አማላይ አይደለ የራሱ መስህብ አለው አይደል ሊያጡን አይፈልጉም እውነት ከዛ ውስጥና እኔ ማይቲንክ አሁን በጣም መንፈሳዊ ህይወት እየሳበኝ ከአለም ምንም የምጠብቀው ነገር ስለሌለ አለም ላይ ተስፋ እየቆረጥኩኝ የማይጠፋውን አለምና የማይጠፋውን መንግስት እየፈለኩ ገባሽ የፖለቲካ ላይም የምሰጣቸው አስተያየቶች ምናምን እዚህ ምድር ላይ ስላለው ነው ገብቶሻል አይደል በድምጽ ብልጫ በሰው ምርጫ ወጥቶ በሰው ምርጫ የሚወድቅ ወይ በመንግስት ግልበጣ የሚወድቅ ግን የሰማይ አምላክ እግዚአብሔር ደግሞ በድምጽ ብልጫ አልወጣም በድምጽ ብልጫ አይወርድም ዘላለማዊ መንግስት ያለውና እሱን መከተል የተሻለ ነው ብዬ በጣም ልቤ ወደዛ እየተሳበ ይሄኛው ዓለም ላይክ ውስጡ እየኖርኩ ግን በቃ ያስጠላኝ በቃ ልክ በጣም እንደመጥፎሽ ታየሽተኝ ነው የተለየው የመጣው ያለው ትክክል ነው የከተማ ስደት ውስጥ እንዳለው ፊል አረጋለሁ ትክክል ነው የመጽሐፍ ቅዱሳዊ ቃል ነው ይላል መንፈስ በስጋ ላይ ስጋ በመንፈስ ላይ ይነሳሳል ላይ ይጣላል ይቀዋወማሉና ትክክል ነሽ ሁላችን ስናልፍ በዚህ ዓለም ላይ ወደድንም ጠላንም ሁለቱንም እየረገጥን ነው መጀመሪያ የምንገባበት ማለት ነው ከዛ በኋላ ግን እንዳልሽው ይሆን አድሜ ላይ ስትደርሺ አንዳንዱ የልቡን መሻት መንገዱን መከተል የሚፈልግበት ሰዓት ይመጣል ያን ጊዜ መስመሩን ይለያል በሚለይ ጊዜ ብዙ ውጊያ ይመጣል ምክንያቱም ሂዱ ነገር ሁሉ የመንፈስ ውጊያ ነው ነገር ሁሉ አንዱ መንፈስ በሌላው ላይ የሚቀዋወምበት እንደሆነ ያው የተነገረ ነው ግን እኔ በበኩሌ እኔ ከወደድኩት እኔ ከመረጥኩት ለኔ እኔ ጋር ለኔ ከኔ ነጥሮ ሌላ ማንንም ላይ መታ ለኔ ለመረጥኩት ነገር ማንንም አያገባው ብዬ ምል ሰው ስለሆንኩ ብዙም ተቃውሞ ነይ ተመለሽም የሚለው ብዙ ነይ ተመለሽ ከፍቅር ነው በመሰረቱ ቅድም እንዳልሽው ነው ልናጣሽ አንፈልግም ባክሽ ተመለሽ ድምጽሽን ራሱ በሬዲዮ ሲሰማ ሰው ነበር የሚወደው በጣም ነው እኔ ራሴ ሬዲዮ በጣም ነው የምወደው ሬዲዮ ነበር ሬዲዮ ግን እኮ አሁንም ራሱ ቢኖር በመንፈሳዊ ነገር ውስጥ ገብተሽ የሚሰማሽን ነገር ለማስተላለፍ አትፈልጊም እንዴት ነው ዋዲቲንግ መንፈሳዊ ሬዲዮ ታዲያ እኔ አሁን በጣም መኛለሁ እኔ አሁን እንደዛ ቢኖር እኔ መኛለሁ ስጠራ ለኢንተርቪው ማልቀርበት ምክንያትም ይሄ ነው እኔ ደረስኩበት ያልኩትን ሰው ቢያየው ቢመረምረው ቢጠቀምበት እጅግ ደስ ይለኛል በጣም እንደ ስራ ግን ለምን አትሰሪውም ካልሽ እኔ እንደ ስራ ማልሰራበት ምክንያት ጊዜ የለኝም በቃ እውነት ለመናገር አሁን ጊዜ የለኝም ቢዚ ነኝ ግዜሽ ለእግዚአብሔር ነው መንፈሳዊ ህይወት እንደ ራቢት ሆል እንደሚሉት ነው ትሄጃለሽ ያስኬድሻል መሄድ የምትፈልጊበት ድረስ
ያስኬድሻል እንጂ የሚያልቅ የሚገደብ የሚቆም ነገር የለውም። ልክ ነሽ ያ እና ብዙ ጊዜ ሃይማኖት የግል ሀገር የጋራ የሚባለውም ለዚህ ነው እና ሀገራችን አሁን በጣም ብዙዎቻችን ችግር ያለብን በጋራ ማሰብ ሁላ እንፈልጋለን። ኦፍ ኮርስ በጋራ ምግብ መብላት ሊቻል ይችላል። በጋራ ብዙ ነገሮችን ልታረጊ ትችያለሽ። ሰው ግን የራሱ ነው። በቃ ይሄ ህይወት የተሰጠኝ የራሴ ነው። እኔ አሁን ጌታ ኢየሱስ ክርስቶስን የተቀበልኩት በግሌ ነው እንዲያድነኝ። እና ስንሄድም በግላችን ነው ከትልቁ ነጭ ዙፋን ስር ቆመን የምንጠየቀው። በእግዚአብሔር ፊት ቆመን የምንጠየቀው ምድር ላይ የሰራነው ነገር ለፍርድ የሚያበቃን በግላችን በቃ ፐርሰናሊ የሰራነው እንጂ የሆነ በጋራ አይደለም፣ በማህበር አይደለም፣ በቤተ ክርስቲያን ደረጃ አይደለም፣ በሆነ ነገር ደረጃ አይደለም። ሰዎች ይሄንን ይረሱታል። ኤኒዌይ አይ ሪስፔክት ዳት። ከብዙ ወሬዎቻችን መካከል ማንሳት የምፈልገው አሁን ለምሳሌ ሉኪንግሽ ተቀይሯል ነው። ከዚህ በፊትም ከኔ ጋር ዋልታ ቴሌቪዥን ላይ ጥያቄና መልስ በነበረን ሰዓት ላይ በዚህ ሬምቦ ወይም ቀስተ ዳመና በሚመስል ነጠላሽ ምክንያት ብዙ ነገር ሊሉን ፈልገዋል። እንደገና ዛሬ ደግሞ ተው የሚል ጨምረሽበታል። ሶ ሌላው እስከ መግባታችን በፊት ስለ ተው ምንድን ነው? መንፈሳዊ ነው ወይ? ይሄ መጽሐፍ ቅዱሳዊ ነው ወይ? ማለት ከመዳናችን ጋር የሚያገናኘው ነገር ምንድን ነው? በቀጥታው እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም ይላል እና ጌታ ኢየሱስ ክርስቶስ ነው ያዳነን። እና ለእኔ አሁን መዳን የኢየሱስን መንገድ መከተል መጽሐፍ ቅዱስ ላይ ያለውን እውነት መኖር ነው ብዬ የማስበው። በአንቺ ደግሞ ይሄኛውን መንገድ ተከትለሻል። እስቲ እግዚአብሔር ይገባዋል ሀሳባችን። ስለዚህ እስቲ አንቺ አስረጅኝ። እሺ፣ በደስታ። ምልክቶች ከጀርባቸው ትላልቅ እሳቢዎችን ያዝላሉ። ዝም ብሎ የሚፈጠር ምልክት የለም። ሁሉ ከጀርባው ትልቅ እሳቢ ከጀርባው አለ። አጥፊም ይሁን አልሚ ግን እሳቢ አለ ከጀርባቸው፣ ሁል ጊዜ አለ። ቶ መስቀል ቅድም እንዳልሽው ነው ህይወትም መንገድም የሆነው መድኃኔ ዓለምን ጥንት በብሉይ ኪዳን ጥንት ሲጀመር የተነበዩበት ቶ ራሱ ቶ ፊደሉ ቶ ሰባተኛው ፊደል ነው። ቶ ታዩ ከሆነ ከላይ ፊቱ ነው፣ የሰው ፊት የተዘረጋች ነው የተዘረጋች። በሱ መሰቀል የዘለዓለም ህይወት የምናገኝበት የመድኃኔ ዓለም ምልክቱ ነው። የዘላለም ህይወት ማለት ነው። ቶ ማለት ራሱ መስቀሉ ሲተረጉሙት አባቶችም ስሙ ቶ መስቀል የዘላለም ህይወት ምልክት ነው። አዎ፣ ግን ምሳሌ ነው። እንትን የግብጽ አማልክቶች ይዘውት በፒክቸር አሁን በኤዲቲንግ እናስገባዋለን ይዘውት ይታያል። ከጣዖት ጋር ከጣዖት አምልኮ ጋር ያለ የግብጽ አምልኮ ላይም የተፈጠረ ነገር ነው። ይሄ በጣም ከባድ ምልክት ነው ይባላል። ምክንያቱም መስቀል የጌታ የኢየሱስ ክርስቶስ መስቀል ከሆነ መስቀል ነው መሆን ያለበት። ከሪፈራንስም አኳያ ይሄ ነገር መነሻው ምንድን ነው ይላሉ። መስቀል ላይ ለምሳሌ ጌታ የተሰቀለው እኮ መስቀል አሪፍ ነገር ሆኖ አይደለም በዘመኑ። እንደውም መስቀል ከፍ የሚልበት ምክንያት ራሱ አንተ ለምድርም የማትሆን ለሰማይም የማትሆን ነህ ብለው ነው መሀል ላይ የሚያንጠለጥሏቸው። እና በመስቀል የተሰቀለ ማንኛውም የተረገመ ነው ነው የሚለው እና የእኛን እርግማናችንን ኃጢአታችንን የወሰደልን ነው የምንለው። ሶ ይሄ የቶ ምሳሌ የመጣው ከመቼ ጀምሮ ነው? ማን ነው ይሄን ነገር የክርስቶስ ነው ያለው? ሬፈረንሱ መጽሐፉ የት ነው የሚገኘው? እሺ፣ ምልክትነቱ እንዳልሽው ነው። ጥንታዊ ነው። በጣም እንዳልሽው ነው። ፒራሚዱ ላይ ነው መጀመሪያ የታየው ማለት ነው። ፒራሚዱ ማን ነበር? ያኔ ግብጽ የምትባል አገር ነበረች ወይ? ፒራሚዱ በተሰራ ጊዜ ግብፃውያን ዛሬ ግብፃውያን ብለን የምንላቸውስ ነበሩ ወይ? ያኔ እስቲ አልነበሩም። ሪሰንትሊ እንዳውም ከኬምብሪጅ መሰለኝ ዩኒቨርሲቲ ውስጥ የሆነ አንድ ጥቁር ሰው እዛ ሄዶ ሲያጠና ለየት አድርገው ያስቀመጧቸው መጽሐፎች እሱ ለራሱ ጥናት ማለት ነው ሲመረምር የደበቁትን የጥቁሮችን ስልጣኔ
አጉልቶ የሚያወጣ ዶክመንቶች ያገኛል። በተከታታይ ያወጣው ነበር አይተሻጋጥሙሽ ከሆነ ማለት ነው። የጥቁሮችን ስልጣኔ ይሄ ዌስተርን ስፔሻሊ ካንድ ሻመት በኋላ በጣም ብዙ ነገር ታሪክ እየቀየሩ በቃ ስልጣኔ ማለት እነሱ እንደጀመሩት የነሱ እንደሆነ ጥቁር ማለት ሁሌም የተረገጠ ሁሌም ባሪያ ሁሌም የበታች እንደሆነ ነው ሲያስተምሩንም ታሪኮቻቸውም ላይ ጥንት የነበረውን የጥቁር ህዝብ ስልጣኔ ሰምተሽ አታውቂም? የለም እጅግ የሚያሳዝነው ደግሞ ጥቁሮች ሆነን ሳለን የነሱን ቀጥታ ተቀብለን የነሱን ነው እናስተምረው እንጂ የራሳችንን እንኳን ፈልፍለና እናወጣ። ኦኬ ይሄ ደግሞ እንደው በጣም የሚያሳዝን እጅግ የሚያሳዝነው ይሄ ነው እንጂ የሰው አሁን በጣም ብዙ ካርታዎች ያወጣ ይለቅ ነበር። ኢንዲያን ኦሽን ሁሉ ብለው አሁን ያሉት ኢትዮፒክ ኦሽን ነበር የሚባለው። ሲጀመር መጀመሪያው ስልጣኔ እንግዲህ መጽሐፍ ቅዱስ ከሆነ ምናወራው መሰረት ብሎ የሚለው አዳም የተፈጠረው በኢትዮጵያ ምድር ላይ እንደሆነ በግልጽ በመጽሐፍ ቅዱስ ላይ ተጠቅሷል። ስፍራው ተጠቅሷል ያለው ገነት የት ጋር እንደነበረች እንደ ተጠቅሶ ተጽፏል። ሶ አዳም ኢትዮጵያዊ እንደነበረ ነው እንረዳው ምናውቀው። ኦኬ ናይስ። ስልጣኔ ምንጭ ተብላ የተጀመረው ስልጣኔም እምነትም እግዚአብሔርን ማምለክም የተጀመረው ከዚህ ሴንተር ነው። ከኢትዮጵያ ምድር ነው። ከኢትዮጵያ ምድር ነው። እሺ። በኋላ ላይ ኢቭን ሳይንሱ የደረሰበትን እነግርሻለሁ። ኦኬ። ከዚህ ወደ ውጭ ነው የፈሰሰው ስልጣኔም ህዝብም ኢትዮጵያዊ ህዝብም ማለት ነው። ከዛ በኋላ መዳቀል መቀላቀል እናምን እየመጣ መከላለስ እየመጣ የተለያዩ ህዝቦች እንደተፈጠሩ ያው የታወቀ ነው። ሲጀመር ግን ይህ ነው ጅማሬው። ሶ አፍሪካ የሚባለው ምድር ስሙ አፍሪካ አልነበረም፣ ኢትዮጵያ ነበር። የኢትዮጵያ ነገስታት ይኖሩበት የነበረ ምድር ነው። ያ ምድር የሰሩትም እነሱ ናቸው፣ ፒራሚዱን የሰሩት። ስለዚህ ያመልኩበት አፍሪካ ኢትዮጵያ የነበረች ስለነበረች ፒራሚዱን የሰሩት ኢትዮጵያውያን ነገስታት ናቸው። የአይቱ ምልክትም ያስቀመጡት ኢትዮጵያውያን ናቸው። ኦኬ። ፒራሚዱን የሚሰሩት ኢትዮጵያውያን ናቸው። ኦላላ። የተሰራበትም ጥበብ መንፈሳዊ ጥበብ ነው፣ የእግዚአብሔር ጥበብ እንጂ የአዛዝኤል አሁን የምናየው ጥበብ መሰረቱ አዛዝኤል ነው። ይሄ በግልጽ የተጻፈ ነው። መጽሐፈ ሄኖክ ላይ ነው ያለው። አዎ። መጽሐፈ ሄኖክ ደግሞ ትክክለኛ መጽሐፍ መሆኑን በተለይ የኢትዮጵያውን ከዴድ ሲ ስክሮሎች መካከል አንዱ ሆነው አግኝተውት በዓለም ደረጃ መንፈሳዊ ምነን የሚሉት ሳይንቲስቶችም ነን የሚሉት አጥንተው ተመራምረው አዎ ትክክለኛ መጽሐፍ ነው ብለው አጽድቀውታል። ባይጠቀሙበት እንደዛ ብለው ቢያጸድቁም 66ቱ ጋር ሊደምሩት ግን ፈቃደኞች አይደሉም። ያ የራሳቸው ምክንያት አላቸው። ሆኖም ግን ይህንን ይተርከዋል፣ ይናገረዋል። ያ በመንፈሳዊ ጥበብ የተሰሩ አሁን ለምሳሌ ከአእምሮ በላይ አሁን ካለው ቴክኖሎጂ በላይ ስለሚወጣባቸው የተሰሩ ፊልሞች አሉ። በተለይ ሂስትሪ ቻነል በጣም ብዙ አሁንም ጥቁሮች ሰሩት ግን ለማለት አይፈልጉም። ስለዚህ ኤሊየንስ ከውጭ ሌላ ስልጣኔ ኤሊየንስ መጥተው ሰሩት ኤሊየንስ የመኖራቸው ማስረጃ ነው ብለው ይጠቅሱታል። ለምን ያልሽ እንደሆነ ከአይምሮ በላይ ነው አሰራሩ። አሁን ያለው ቴክኖሎጂ እንኳን አልደረሰበትም። አንዱን ብሎክ ነው የምነግርሽ፣ እነኚህ ፊልሞች ላይ ያየሁትን ነው የምነግርሽ። ፒራሚዱ የተሰራበትን አንዱን ጡብ አውርደው 20 ምናምን ክሬን አሁን አለ የሚባለው ቤስት ከባድ ሸክም ይሸከማል የሚሉት ክሬን ከመሬት ሊያንቀሳቅሰው አልቻለም። ዋው! በምን ጥበብ ነው አውጥተው 25 30 ፎቅ የሚያካክል ስትራክቸር እንዴት ገነቡ? ይሄ ሌላ ጥበብ፣ ይሄ የእግዚአብሔር ጥበብ። በዛ ዘመን ነው የተሰሩት ፒራሚዶች። ከዛ ወዲህ ያለ ሰው እንዳልሰራው ራሳቸው አረጋግጠውታል። አሁንም ያለው ቴክኖሎጂ አይሰራውም ብዬሻለሁ። በዛ ዘመን የነበሩት የእግዚአብሔር ልጆች ይባሉ የነበሩት የአዳም ዘር የነበሩት ቅዱሳን እነሱ ናቸው የነበሩበት፣ ስፍራውን ሰልጥነውበት የነበሩት። እነዛ የእግዚአብሔር ልጆች የሚባሉት የአዳም ዘር
كأهون كاللو يسوع لجوتش يمي ليو نبرو مالتنو مكنياتهم يودكو ملاك تالو كودكو ملاك تكيتو هادو دمو تككل اندالو تاريكوچم مزعف قدوس لهم من نگر نگر عالا تككل نو ننيا يادام لجوتش ناچو اوكي كذابو حالا قني متاو كاك اي لجوتش اتقاو يمي هقو لو كزعبير اسكم تو نبر كان ننيا اتداك الو نو اتداك الو كن የእግዚአብሔር ልጆችና ያዳም ልጆች የሚባሉ ነበሩ ማለት ነው ያዳም ልጆች ናቸው የእግዚአብሔር ልጆች መጽሐፍ ቅዱስ ላይ እግዚአብሔር ናቸው አዎ ሂዶ ሂዶ ሶ የቃየል ልጆች ግን ይሄ የተረገመ ዘር ማለት ነው ታንክ ዩ ባይ ዘ ወይ አሁን ድረስ ታቀያለሽ አሜሪካን ሀገር ላይ ኢሉሚናቲ ይሄ ኒው ወርልድ ኦርደርን ለመፍጠርና ዓለምን ባንድ ለመጠቅለል የሚተጉት ፍሪ ሜሰን ምናምን የሚባሉት እኛ የቃየል ዝርያነን ሲወርድ ሲዋረድ የመጣ ብለው ነው የሚያምኑት እና ኢትዮጵያውያንም በጣም ነው የሚፈሯቸው የሚጠሏቸው ጭምር ዛስዋይ ኢትዮጵያ ባንድራዋን እንዳትታይ ኢትዮጵያ በመድር ላይ እንዳትነግስ ስርስ እንድትናከስ እና you know እና ትክክል ብዙ ነገር እንደዚህ ለዚህ ነው ከነገር ሁሉ ጀርባ አዎ መንፈስ አለ ምልሽ ይሄንን የመንፈስ ውጊያ ነው ውጊያ የስጋና የደም አይደለም ይሄው ይሄንን ነው መጽሐፍ ቅዱስ እና ለዚህ ነው የዛሬ ስንትና ስንት አመታት በፊት ኢትዮጵያ የባሩድ በርሚል ብለው እኮ ነው የጻፈው ኢትዮጵያን ማፍረስ ማጥፋት አለብን አለበለዚያ እሷ ላይ የታመቀው ይሄ መንፈሳዊ ኃይል አንድ ቀን ይወጣና ይፈነዳና ያጠፋናል ይላሉ እንደዛ ነው እኮ እምነታቸው እንደዛ አሜን ይሁንልን ነን እግዚአብሔር ደሞ ካለ ማይሆንበት ምክንያት የለም አንዱ ውጊያቸው ግን አንዱ ኦፍ ኮርስ እግዚአብሔርን ይዘን ያ የእግዚአብሔር ዕውቀት ኦኬ የተቀበረባት ምድር ስለሆነች ነው ኦኬ ከራሳችን ከኛ አይደለምኩ ከእግዚአብሔር በተነሳ ነው ኦኬ እነሱ ደግሞ ሁሌም እግዚአብሔርንና ዘሩን ከምድር ላይ ለማጥፋት እንድትወጓሉ እነሱ መስመራቸው ነው ይለዩ እነሱ ያቆታል ይብልጥን ያቃሉ አስመስለው ያሳዩናል ራሳችንን እንድንክድ ራሳችንን እንድንረሳ እነሱን ኮፒ እንድናደርግ አደረጉን የኛን ጥበብ እየረሳን እየጠላን እንደ ትንሽ እንደ አለመሰልጠን ያረግን እንድንቆጥረው የነሱን ደሞ እንደ ግሎሪፋይ ያደረጉ የነሱን ለማያዝ እንድንዘረጋ እንድንጓጓ አደረጉን የሚበልጠው ግን ጥንታዊው የእግዚአብሔር ጥበብ የእግዚአብሔር ዕውቀት እንደሆነ ስለማያቁት ኢትዮጵያ ውስጥ አይ ወንደር ነው አሁን ይሰጥ እንደው ሐላቅ እኔ እስከማቀው ዘመን ድረስ ግን እኔ ዩኒቨርሲቲ በነበርኩበት ዘመን በቢኤ ደረጃ እንኳን አይሰጥም ግዕዝ ትምህርት አዎ ጀርመን ቴጂ ግሪክ ቴጂ ግን ማስተርስ ሁሉ የሚሰጠው ኦኬ እነሱ ሀገር ነው ለምን ያጠኑታል እንዲህ የማይረባ ስልጣኔ ያላመጣ ከነሱ ጅግ ያነሰ ጥበብ ምናምን ከሆነ የጥቁር ህዝብ ስልጣኔ ለምን ይሄን ያህል ይከታተሉታል ለምን ያጠኑታል ግን በጣም የሚገርምሽ ነገር ኢትዮጵያ ውስጥ እኔ ስፔሻሊ ዲስ ዴይ ያሰብኩ ያለሁት ነገር ኦፍ ኮርስ መዳናችን በክርስቶስ ኢየሱስ ነው ዘላለማዊ ህይወታችን ግን ከኢትዮጵያ ጋራ የሚገናኙ ነገሮችን ለማደብዘዝ ኢቭን ኢትዮጵያውያንም ነው የሚጠቀሙት በራሳችን ልጆች ነው የሚያስወጉን እና እኔ ቀደምት እንደሆነች መጽሐፍ ቅዱስ የሚናገረው ማንንም ሳይጠራ የአባይ ወንዝን እኛ ብለን የምንለው ግን የጊዮን ወንዝ ገነትን ያጠጣል ከአራቱ ወንዞች መካከል እና የኢትዮጵያ ምድር የሸፈነ ነው ይላል አሁን ይሄንን በሳይንስ አስደገፍን ብለው አይደለም ብለው የሚከራከሩ ኢትዮጵያውያን ታገኛ ሳይለም ሌላው ደግሞ ምን ይላል መሰለሽ እናንተ እስራኤላውያን እንደ ኢትዮጵያ ያሉ ልጆች የምወዳችሁ አይደላችሁ ምን ይላል እንደ ነው የሚለው ኦኬ ስለዚህ ቀደምት ነች ማለት ነው ኢትዮጵያ ኢትዮጵያ ጆቿን ወደ እግዚአብሔር ተዘረጋለች ነው የሚለው የዘንዶን ራስ ቀጥቅጦ ለኢትዮጵያውያን ምግባቸውን ሰጣቸው ይላል የኢትዮጵያ ሴት ልጆች ቁርባኔን ያዘጋጁልኛል ይላል ኢንፋክት ዘ አዘር ሳይድም በኔጌቲቭ የተጻፉ ኢትዮጵያ በፊት ጦርነት የገጠመችባቸው ማለት የተጻፉ ታሪኮች አሉ። እነዚህኞቹ ግን አሁን የጠቀስኳቸው ታሪኮች እግዚአብሔር ከኢትዮጵያ ጋር ያለውን በደንብ የሚያሳየኝ ነገር አለ ለኔ። እና አሁን አንዳንድ ሃይማኖተኞች ይሄን ነገር ለመቀበል የሚከብዳቸው ነገር ይሄ ዘመን ላይ ማለት ዘመናዊ ወርልድ የሰጣቸው ነገር
ትክክል ነው ብለው ግን ዴብዝ ያለውን የኢትዮጵያን ወቀት የመናቅ ያለ መቀበል አይነት ነገር አያለሁኝ። አዎ ለምሳሌ አሁን አንቺ ያረክሽው ይሄ ቀስተ ዳመና እግዚአብሔር ምድርን አላጠፋትም ብሎ ለኖህ የሰጠው ነው። ሶ እነዛ ቆሻሾች ተነስተው የኛ ነው ሲሉ አዎ እናንተ ነው ብለን መልቀቀስ አለብን ወይ? አንነበረብንም ይሄን እኮ ነው ማለት። የሰይጣን ትልቁ ጥበቡ ይላሉ ፈረንጆቹ ራሳቸው እግዚአብሔር የለም ብለው ማሳመናቸው ሳይሆን ሰይጣን የለም ብለው ማሳመናቸው ነው። ስለዚህ ክፉ የሚባል ነገር የለም። የተለየ ክፉ ደግ የሚባል ነገር መስፈርቱ አጥፍተውታል። ስለዚህ የምናረገው ነገር ሁሉ መንፈሳዊ የእግዚአብሔር መልካም የመልካም ነገር ነው። መልካምና ክፉ የሚባል ነገር የለም የሚል ኮንሰፕትን በሰው ልጅ ላይ ስለረጩ ያንን ያመጡ እየቀላቀሉብን በቀደም ለታብ ለሌላም ጉዳይ ቢሆንም ያነሳሽው የኢኮሚኒዝም የሚባል ነገር ሁሉን ኢኳል የማድረግ ነገር ሁሉን አንድ የማስመሰል ከዛ ይቀላቀላል፣ ይጠፋል፣ ይደናበራል፣ ሰው ግራ ይገባዋል። ግራ መጋባት ደግሞ ለሰይጣን በጣም አሪፍ መድረክ ነው። በጎች ለመልቀም በጣም ጥሩ ደምብሮ የጠፋ በግ ነው ተኩላ በረት የሚገባው እንጂ መስመሩን ይዞ ተረጋግቶ የሚሄድ በግ እኮ ተኩላ መንደር ምን ይሰራል? አይሄድም ቀድሞም። ስለዚህ መረበሽ መምታት አለባቸው። ያንን ሲደናበር ግራ ሲገባ የነሱን ስትራቴጂ ይዘው ይመጡና የነሱን ነገር ያበሉናል፣ ያጠጡናል፣ ያስተምሩናል። የኛን እንድንንቀው እንድንጠላው ያደረጉሽ ይሄዳሉ። አንድ ቅድም ያነሳሻቸው ጥቅሶች ሁሉ በጣም ትክክል ነው። ዘፍጥረት ምዕራፍ 2 ላይ ጀምሮ ኢትዮጵያን ያነሳታል። ማንም ሳይጠራ ማንም ሳይጠራ አገር ሳይሆኑ እሱ ገና ሳይፈጠሩ ለምን ኢትዮጵያ ብቻ ናት የነበረችው? ሌላ ማንም አልነበረም በመሰረቱ በዛ ሰዓት። ሁለተኛ ነገር ይሄ አንሻፈው ይጠቅሳሉ። ጥቅሶችን ሌላ ትርጉም እንዲሰጡ አድርገው ቃላቶቹን የቃላት ጨዋታ ያመጡና ስረ መሰረትሽን ሊያናጉት ይነሳሉ። መጽሐፍ ቅዱስን ካነበቡት የሚለው የጊዮን ወንዝ ገነትን ይከባታል አለ እንጂ ኢትዮጵያን ይከባታል አላለም። ገነት ምድር ብሎ ፓርቲኩለርሊ ያስቀመጠው አሁንም ሄደሽ ባይንሽ ማየት የምትችው ስፍራ አለ። እንዲህ መጥቶ የአባይ ወንዝ እንዲህ ዞሮ የሚወጣበት ቦታ አለ፣ ወደ መስመሩን ወደ ሱዳን ሲቀይስ ማለት ነው። ያቺ አባይ የሚከባት ጊዮን የሚከባት ምድር ዛሬም ማስረጃ ሆና እንደ ሐውልት ቁጭ ብላ አለች። እንዴ በጸባችን ምክንያት ሁላ እኮ አሁን ግብጽ ኢትዮጵያ ላይ ያላት ተጽዕኖ አሜሪካን ማለት ትራምፕ የነበረ ጊዜ በተለይ ትዝ ይልሽ ከሆነ ሂዱና ያንን አፈንዱት እኮ ነው ያለው ግድቡን። እና ሌላ ሀገር ከሀገሩ በሚወጣ ወንዝ ሲጠቀም እንደዚህ ምጮ የለም። አንቺ የራስሽ ቤት ያለን ንብረት መጠቀም ስትከለከይ፣ ሁለተኛ ሰው ስትደረጊ፣ በዛ ምክንያት ጦር ሲሰለጥንብሽ፣ በየዘመናቱ መካከል ጠላቶቻችን አላረፉልንም ኢትዮጵያን ለመጣል በገንዘብ በምን በዘር በብሔር እየከፋፈሉ እያንዳንዱን ብሔረሰብ ስፖንሰር እያደረጉ አይደል ለጦርነት ሲሆን የሚደግፉ ነው። ታዲያ አገረ መንግስት ፈረሰ ማለት በንግግራችን ላይ አገር ፈረሰ ማለት ነው ለኔ። ስለዚህ ትንቅንቁ ከዛ ጋር ነው ብዙ ሰው ማስተዋል ያለበት ነገር። በጣም ልክ አዝኤፍ ኢትዮጵያውያን ስለሆንን የእኛን ነገር አጓጉል በሆነ መንገድ ለማግነን የምንጠቀምበት አድርገው ዛሬ መምህራን ቄሶች ናቸው የሚባሉት ሁሉ ሳይቀር ሲሳደቡ ሰማለሁ። ኢትዮጵያን ሲሳደቡ ሰምቻለሁ። በጣም ያሳዝን ነገር ነው። ይሄ እኮ ነው ቄስም ሰምተናል እኮ ዘንድሮ በጌታ ኢየሱስ ሰማን። ምንም ማሰሚው ነገር አለ ዘንድሮ? ግን የሚገርምሽ ልክ ከእግዚአብሔር ጋር የሚዋጉ ይደቃሉ እንደሚለው ከኢትዮጵያ ጋር የሚዋጉ ይደቃሉ፣ ይጠፋሉ። ገፍተው ሊጥሏት ሲሉ ኢትዮጵያን ማለት ነው ድምጥ ማጣቸውን አጥፍታ እሷ ትቀጥላለች። ለምን ማንም ኢትዮጵያን ከመጥላት ግን ቢያርፍ ይሻለዋል። አሁንም ኢትዮጵያ የሚል ኢትዮጵያን የሚወድ በጨለመ ዘመን ላይ ራሱ በብርሃን ይኖራል፣ በፍቅር በሰላም ይኖራል። ኢትዮጵያዊነትን የሚጠላ ግን አይናችን እያየ አጥፊዎቻችን ይጠፋሉ። ኢትዮጵያ ትቀጥላለች። ምንም አትጠራጠሪ። ግቢ ጨብጪ።
تككل نو دسزيل تككل نو يهي هو نبات مكنيات اكزيابير ودو فقدو كعالم هلو مرتو الزج بوتا لاي كومو بغرو عدامن كمدر افر عبجتو تا زنبلو المرتات اوه نايز سو عدامن كمدر افر يابجو كزك مدر افر كمدر افر يقونت ارو بكا زنبيا هونكري مين چاچا خالة ين چاچا وددو كيتوبيانو يتفترو يان لماس كادمو يامتو سن تاريك لج امرلش يتوبيا مال سودان نات بلو هلو يتارو قومو بات جيزي عالة او لما تفات كباي بلا يال مو كروتنا غري إلا اندقنا دمو يتوبيا كوش بميل يتارو قومو عالم بلو تانسو او بس انت جك جك انا ومل سو يتوبيا ميلون قال هلو يتاكو تنجي اندن نسو حساب النافق عدم ما بيون غنا درو يتوبيا ميلون قال كمز افك بسوس نات قواوتة ونبار انني سو የእግዚአብሔር ጠላቶች እንጂ የእግዚአብሔርን ቃል ለትውልድ ለማስተራለፍ የቆሙ ህዝቦች እንዳልሆኑ ጠንቅቀን ማወቅ አለብን። የኢትዮጵያውያን የፈረንጅ ጥላቻ ጥንት ጀምሮ አይወደድም አይፈልግም። መጽሐፎቻችንን የመቅበር ምስጥራቶቻችንን ከነሱ የመቅበር ነገር እኔ በፊት ያው እንዳስተማሩን በዛኛው መንገድ በነበርኩ ጊዜ ማለት ነው ታራ ጥላቻ تلا اي على مسلطن على مسلطن يا سيكولار تمرت نوا ياستمارون تمرت كو ديليفري الناس مرز يالبت الناس ويسترن ايماروت مينيان تمرت امريكانو تشاي ماروتم كصاننتاچو جمرو ايفن لجوج سرا ميوناچو انجرا ميوناچو تمرت تالنتاچو نو مياستمرواچو انياسغا ولا كتبات سلا صرا 6 صرا 9 كتبات راسو تيج ويسترن يكتبالو وي ብዙ ነገር መርዙን ያቆታል ይከራከሩበታል ይመጡ እና ሌላ ትልቅ ታሪክ ፈብርከው የሰጡንልን ገርሽ ስቲል ኢትዮጵያ የሰው ዘር መገኛ መሆኗን ስለሚያቁ ትክክለኛው ደግሞኛ ካዳምና ከህዋን የተገኘ ነው ስለሚሉ ሉሲ የምትባል ዝንጀሮ ምናምን ነገር አመጡልሽና የስንት ሺ ታሪክ ቀደምት ታሪክ ያላት ነች ብለው ስቲል ግን ከኢትዮጵያ ተገኘች ብለው ሉሲ የምትባላ ትክክል ነው ሉሲፈር ከሚል የመጣ ነው ሲያውም ያው ሉሲፈር ኦን ዘ ስካይ ነው ኢን ዘ ስካይ የሚል ዘፈን ነበር በወቅቱ የሚል ዘፈን ነበር ያንን አምጥተው ሰማ ስለነበር አስበሻረት ኮን ይለዘን ነው ስቲል ግን ማለት ነው አዳምና ሔዋን አስጣሉን ግን ስዊት የሚመስል ታሪክ ወይ የሰው ዘር መገኛነን ምናም ብለን ዋናውን አስጥለውን ይሄንኛውን እንድንዘፍናለን አልተሳሳቱ በመሰረቱ ታገለሽ አያታችን አይደለም ሉሲ የሚል ሙቭመንቱን ላጀምር ያለው በቃ እኔ አያት አይደለችም ሉሲ ትክክል ነው የነሱ ግን አያት ናት አዳምና ሔዋንን አዳምና ሔዋንን ሊያስት ሉሲፈር ኢትዮጵያ መጥቶ እንደነበር ስለተጻፈ ተንጂ እሱ ሞቶ ተቀብሮ እሱን አግኝተውት ሊሆን ይችላል ይሆነ እጭ ያ ይሞታል ደግሞ አዳምን ከአዳምን አዳምን ከ ነው የሁለቱ መንፈሳዊ የእግዚአብሔርም ወገን የሰይጣንም ወገን መገለጫው ስጋ ነው በስጋ ነው እየተገለጠ ቆም ይመጡት አዎ ስለዚህ ያው እንደሰው ይሞታሉ ይወደቁ መላእክቶችን ኦፍ ኮርስ በስጋ ቆን ይመጡት ዘሩን የቀየጡት ምን ያሉት በስጋ ናቸው ይህ ዓለም በስጋ የሚገለጡበት ዓለም ነው መንፈሳዊ ዓለም በመንፈስ አሉ እዚህ ደግሞ በስጋ የሚገለጡበት ምድር ነው ይህ ምድር በ3 ዳይመንሽናል ወርልድ ውስጥ ይህ ስጋ አስፈላጊ ነው ይሄ ድንኳን ይለዋል በዛ በድንኳን ውስጥ ነው ሁለቱም የሚመጡት ትክክል ነው የሉሲፈርን አጽም ይሆናል ያገኙት አላቅም አይ ሉሲፈር ማለት እኮ አዳምን ሊያስት መጥቶ ሌላ አዳምን ሊያስት መጥቶ ሲያብሪ ኮከብ ነኝ እኔ ንጋት ኮከብ ነኝ ምናምን የሚለው የወደቀው ሰይጣን ሳጥናኤል ነው ሌላ ስም የለውም እና እሱ ደግሞ ነው የተጣለው መንፈስ ነው ኦፍ ኮርስ እነዚህ ሜቢ ከሰው ልጆች ጋራ ይሄ በሰው ልጅ ላይ እየሰፈረ ነው የሚመጣው አስቱ But it is spirit, isn't it? እንዲሁ እቶ ሁሉ መንፈስ ነው ተምልሽ ምናም እንዴት ነው የእግዚአብሔር መንፈስ በሰው ላይ አርፎ ይመጣል የክፉ መንፈስ በሰው ላይ አርፎ ይመጣል ባይገርምሽ እንደው ዘሩን ራሱን ነው ማለት ነው የቃየል ልጆች አትጋቡ ብሎ ሲል በዛ አካል ውስጥ ሰልጥኖበት ያለው ሉሲፈር ስለሆነ ነው ያ ሁሉ የሱ ፈረስ ነው ልበልሽ እነኛ ከነኛ መሃል ተቀላቅሎ ስጋ ለብሶ እነኛን መስሎ ኦፍ ኮርስ በመድር ላይ ይመላለሳል እኮ ሶ እንዲናስታርቀው ማለት የተጻፈም ነገር ባይኖር የኔ ጀሚቲ እንትን ትንታኔ
መረጃዎችን ተንተርሰን ያወራነው ነገር ቢሆንም የሱ ተከታዮች የሆኑት ነው ልትይኝ የምትፈልጊው? የሱ ሶ ካዳምና ሔዋን እድሜ ግን ይረዝማልና የነሱ የ እንደዛ ካለ የ ኖ አይደለም አመተ ምህረቱንም አራሳቸው ወደዱትን ነው ዝም ብለው ያነሱ የሚለጥፉት ውሸትማ አለበት ቀድም እንዳልሽው ባጋጣሚ አጥንቱ ሲገኝ ነው የሚለው አው ሉሲ ኢን ዘ ስካይ ሚሎን ዘፈን እየሰሙ ስለነበር ሉሲ ያልናት አይደለም ያገኙት ሉሲፈርን ግሎሪፋይ ለማድረግ የሰጧት ስም ነው ሉሲ የሉሲፈር ሾርት አስቴር ብዬ አስቱ እንደምልሽ ሉሲፈር ብለው ሉሲ አው የሱ ሸፍ ነው ተከረሙ ዘመን መጣና እውቀት መጣና ለዚህ ነው አባቶች በማር ጠቅልለው የሚሰጧችሁን መርዝ ሁሉ አትዋጡት ውስጡን ፍቱና እዩት የሚሉት ለዚህ ነው ከላይ ስታይ ይጣፍጥሻል ሲገባ ግን ገዳይ ነው በዚህ አጋጣሚ ልጠይቅሽ የምፈልገው ነገር አለ አንቺ ሃይማኖትሽ ምንድነው ትነግሪኛለሽ እሺ ሁለተኛ ነገር አንቺ በመታምኙ እምነት አዲስ ዘመን ነው የክርስቶስ ልደት የሚል እምነት አለ ካላንደር የራሳችሁ ካላንደር አላችሁ እንደገና ጌታ ኢየሱስ ክርስቶስ ኢትዮጵያዊ ነው የሚልም ሐሳብ ያላችሁ አዎ አሁን ሳላቋርጥሽ እነዚህን ሐሳቦች ንገሪኝ እስቲ እሺ መልካም ትክክል ነው የኔ እምነቴ ተዋህዶ ኦርቶዶክስ ተዋህዶ አይደለም ተዋህዶ ኦርቶዶክስ ተዋህዶ ብለን መጠራት የጀመርነው መቼ ነው ብለሽ ብቲ ይሄ መበረዝ ዘመን ከመጣው ዲህ ነው ከሱስኒዮስ በኋላ ነው በኢትዮጵያ ምድር ሌላ ሃይማኖት ገብቶ በስፋት የተደራጀ የካቶሊክ እምነት ገብቶ ራሱን ሱስኒዮስን አጥምቀውት ካቶሊክ አድርገውት የነሱ የነጮቹ የፈረንጆቹ ኢንተርፕሬቴሽን የመጣው ያኔ ነው እነሱ ናቸው አማርኛ ተርጉመው መጽሐፍ ቅዱስን ያመጡልን እንጂ በመሰረቱ መጽሐፍ ቅዱስ በግዕዝ ከጥንት ጀምሮ የኖረ ነው እነሱ አላመጡልንም በአማርኛ ግን ተርጉመው የራሳቸውን እነሱን ስብስቡን ያመጡ እነሱ ናቸው ትክክል ነው ስለዚህ ኦርቶዶክስ የሚለው ቃል ራሱ ይሄ በሃይማኖት አበው ላይ በጣም ተተንትኖ ተጽፏል እምነት ያ እግዚአብሔር ለአዳም የሰጠው አንድ እምነት ሲከፈል የነበሩ የተደረጉ ጭቅጭቆች አሉ። ጭቅጭቆቹ በጣም መሰረታዊ በሆኑ ነገሮች ላይ ነው። አንዱ በራሱ በመድኃኔዓለም ማንነት ላይ። መድኃኔዓለም የምትዩ ማንነው? ኢየሱስ ነው። ኢየሱስ ክርስቶስ ነው ወይስ ክርስቶስ የግሪክ ስም ነው? ክርስቶስ የተቀባም ሚል ነው አይደል? አልተቀባም ነው እኛ ደግሞ ምንለው። አምላክነት የኢየሱስ ብለሽ ትጠሪዋለሽ ግን እንዴት አንጠራውም? ኦኬ። ኢየሱስ ወልድ ዋህድ ብለን እንጠራው። ማለት ወልደ ኢየሱስ አማኑኤል ወልድ ብቻውን ግን መቆም አይችልም ኢየሱስ የሚለው ስሙ ነው ሁሉም ስሙ ነው ሌላም ብዙ ስም አለው ኦኬ ክርስቲያን ነሽ አንቺ አይደለሁም ኦላላ ክርስቲያን ማለት ኦኬ ቅድም ያልሽው ያ የተቀበው አስጎንብሰው የቀበው ሳም ቦዲ እንበል እግዚአብሔርም ቢሆን አስጎንብሶ የቀበው ኢየሱስ የሚባለው ፍጡር እሱ ተከታይ አይደለሁም እኔ ኢየሱስ የሚባለው ፍጡር እንደዛ ነው እኮ የሚፈቱት ሁለት ባህሪ ማለት ይሄ በጌታ በኢየሱስ ማለት የድንግል ማርያም ልጅ ኢየሱስ እኮ እሷም ሰው ናት የወለደችው ተራ ሰው ነው ማለት ክርስቶስ ብለው ያወጡለት ናቸው እንደዛ ያሉት አዎ በጌታ በኢየሱስ የተቀባ አምላክ ነው ነው የተቀባ ነው ትግስቱ የተቀባ የተቀባ ማለት እኮ እንደ ሙሴ የተቀባ ነው ኃይል አለው ሙሴ በግብጻውያን ላይ በግብጻውያን ላይ አምላክ አርጌሹም ይያለው እሱ የተቀባ አምላክ ነው ኦኬ አምላክነቱ ማን ላይ ነው ግብጻ የግብጻውያን ላይ ነው ኦኬ ኢየሱስ ግን እምቅድም ዓለም ዓለም ምድር ከመፈጠሯም በፊት በአምላክነቱ በሰማይ የከበረ ኋላም ከድንግል ማርያም ሲወለድ በአምላክነቱ በምድር የከበረ ማንም ሰው ፍጹም አምላክ ነው የሚለው ነው ማንም አምላክነቱን የሚሰጠው የሚቀባው የሚያነሳው የሌለው ከበላዩ የሌለው የበላይ የሚባል የሌለው ነው ኢየሱስ እሱ የኔ አምላክ ነው አምላክሽ ነው ድነሽ አላንቻውን ኦርስ ድኛ ኦኬ አሁን አንቺ ብትሞቺ የት ነው የምትገቢው ኢየሱስ ጋር ኦኬ
أملاكي كان بجيتا بيسوس كرستوس آمنش داغم تولدشا أوكي نيني هن كونسبتوش مكنياتو نيني كونسبتس ناتشو بيسوس آمنا يمي بالو لنيكوديموس ندنگرو داغم مولد اللبت كوخانا كمنفس كسغاية تولده سغانو كمنفس يتولده منفس نو سلمي المالت نو تككل سلزي داغم يتولده بورناجيني هنا مالت سغاتشن سيهو منفس عاتشن نبرا بهات ات مكنيات با يادام منفس يموتو كذا بيسوس مكنيات نو يدانو سو يهنن امنش تقبلشان نيني كونسبتوچون كونسبتس عالو من صحف قدس وسط የተለያዩ ኮንሰፕቶችን የራሳቸውን ትርጓሚዎች እየሰጡ ኦን ሊያረጋቸው ይነሳሉ የተለያዩ ሃይማኖት አሁን ለምሳሌ ቦርናጌን የሚለውን ኮንሰፕት እንደ ኮንሰፕት ሱን ሲያምኑ ነው ይሄ ቦርናጌን መጻፍ ቅዱስ ሲያምኑ ይሄን አታምኙ አንቺ ቆይ ቆይ ዌት ለነግርሽ መፈልገው ነገር ስላለ ይሄን ሲያምኑን የፕሮቴስታንት ሃይማኖት ኦን ያደረገው ሲያምኑ ያድርገው ይጠሩታል ብዙ ጊዜ ዳግም መወለድ ለኔ አጠቃላይ ክርስቲያን የተባለ በክርስቶስ ኢየሱስ ከድንግል ማርያም መወለድ ሞትና ትንሳኤውን ተመልሶ መምጣቱን የሚያምን አንተ ጌታዬ ነህ ብሎ በልቡ አምኖ በአፉ መስክሮ ሲቀበል ከዛ ደግሞ በውሃ ሲጠመቅ ሰው ዳግም ተወለደ ይባላል። ይሄ መጽሐፍ ቅዱሳዊ ነው። ዳግም ያልተወለደ ደግሞ የእግዚአብሔር መንግስት ሊወርስ እንደማይችል ተነግሯል። ሶ ይሄ ፕሮሰስ ነው። ይሄን ትክክል ነው። ታዲያ ይሄን ለቅዱሳን ነው የምንኖርበት የተሰጠ ነው እንጂ ይሄንን ነው ኮንሰፕት ምልሽኝ። አሁን በትንቢት ላይ በትሄጂ ቅድም ያልኩሽ የቃላት ጨዋታ ኃይላቸውን የምታዩ በእነኚ ውስጥ በትንቢት ሂጂ። የትኛውም ትንቢት ላይ ስሙ ክርስቶስ ይባላል የሚል ትንቢት የለም። ኢየሱስ ትይዋለሽ ነው ኢየሱስ ትይዋለሽ አማኑኤል ትይዋለሽ አማኑኤል ይላል። አማኑኤል ግዕዝ ነው ቃል አማኑኤል ግዕዝ ነው ቃል ኢየሱስም ኢየሱስ ማለት መድኃኒት ማለት ነው። ኢያሱ ኢየሱስ መድኃኒት ማለት ነው። መድኃኒ ዓለም የሚለው ቃል ከዛ ነው የመጣው አይደል? ብዙ ቃላት አሉ። ያ ዋናው ስሙ ዮድሄባው ይሄ ብዙ በኢብራይስጥም በምንም እየወሰዱ ነኝህን ቃላት ያምላክ ስያሜ ይሆኑ ብዙ ብዙ ስያሜዎች አሉት። ኦኬ ያ ትክክለኛ አመጣጡ ይሄ ነው። ከመጣ በኋላ በመጽሐፍ ቅዱስ ላይ ማስረጃ እንጥቀስካል ግሪክ የምትባለው አገር የጣዖት ምድር ፈጽሞ ልክ ቅድም እንዳልሽ ኢትዮጵያ ውስጥ እግዚአብሔር መጥቶ ከምድር አፈር ከኢትዮጵያ አፈር ቆንጥሮ አዳምን ካበጀው ዘመን ጀምሮ አምላካችንም ንጉሳችን የኢትዮጵያውያንን ገዢ ሐሳብ ሆኖ የኖርንበት የኖርንበት ነው። የኢትዮጵያ ምድር የትም ብትቆፍሪ ጥንታውያን ቤተ መቅደሶች ታወጫለሽ እንጂ ጥንታይ ቤተ ያጋንንት አምልኮ ቤት ግን አታገኝ ጥንታዊ ውስጥ ከገባሽ። ግሪክ ሊሄድና ሊቆፍር ብትይ ግን አንድ ቤተ መቅደስ አታገኝ። ተቆፍሮ የሚወጣ ሁሉ የዘውስ የምናምን የአፖሎ የምናምን ነው። ለምን? እዛ ደግሞ ምድሩ የሰለጠነበት ምድሩ ላይ የኖሩበት የሰለጠኑበት አምላካችን ብለው ሲሰግዱበት የኖሩት ያ ነው ያ ዓለም። ለዚህ ነው ከቃየል ልጆች አትጋቡ የተባለበት ምክንያት የቃየል ልጆች ጋር የተሰደደው ወደ ሰሜን እንደሆነ ነው የሚነገረው። እንዳትጋቡ ያለበት ምክንያት ይሄ ነው። ያ ስጋ ያ ሲቪላይዜሽን ያ ስልጣኔ ያ አስተሳሰብ ሉሲፈር የሰለጠነበት ስለሆነ ነው። ከዛ በኋላ ቆየና ጳውሎስ ነው ጳውሎስ ጋማሊያ አስተማሪው እንደነበረ ይናገራል የሐዋርያት ሥራ ላይ። ግን ጳውሎስ መቼ ነው የመጣው? ራሱ ኢየሱስ ሞቶ ካረገ በኋላ ከከበረ በኋላ። ከዛ ሂዶ እሱ መጀመሪያ የኢየሱስን አስተምህሮ ተቀብሎ ከዛ ሊያስተምር ሲወጣ ነው ወደ ግሪክ የሄደው። ግሪክ ሂዶ እንኳን ሲነግራቸው ኢየሱስን ፈጽመው አያውቁትም ነበር። ከዛ አምላክ ነው ብሎ ሲነግራቸው ወደ ቤተ መቅደስ ወደ እነሱ ይቅርታ ቤተ ጣዖቶቻቸው ወሰዱትና ይሄ የፍቅር አምላክ ነው ይሄ የምንጥስ አምላክ ነው ይሄ የምንጥስ አምላክ ነው አሉት ይላል። ከዛ አንዱ ጣዖት ጋር ሲደርሱ እኛ ይሄን ምን አናውቀውም ግን ሰማይና ምድርን የፈጠረው ጣዖት ነው አሉት። አይ እነሱማ እንደሱ አላሉትም። ለአዳዲስ አማልክት ሁሉ ግዜ ቦታ ስላላቸው
ኢኖ እኔ ያማልክት ከመጣ ስለሚቀበሉ ምናልባት አዲስ ለሚመጣው ብለው ነው ያስቀመጡት። ከዛ እሱ ነው የነገራቸው ስሙን እንደ ስም እንደሌለው አዎ ግን ፈጣሪ እንደሆነ አምላክ እንደሆነ ነገሩት። አይ እሱ በዛ ውስጥ ገባና አማልክት እንደሆነ ሲነግራቸው ቅዱስ ጳውሎስ ምን አለ? እንግዳው እኔ ነግራቸዋለሁ ይሄ እናንተ ያስቀመጣችሁት ሰማይንና ምድርን የፈጠረ ብሎ ስለ ክርስቶስ ነገራቸው። እና እሱ መጥቶ ተወልዶ በስጋ ሙቶ እንደገና ከሙታን ተነስቶ በክብር አርጎ ከሄደ ወዲያ ማን ነው ክርስቶስ ብሎ ይጠራው? ልክ መጀመሪያ የተጠራበት አስመስለው አሁን የሐዲስ ኪዳን ላይ ስትገቢ ከመጀመሪያ ቀን ጀምሮ ኢየሱስ ክርስቶስ እንዳውም እንዳባቱ ስም ይከተለዋል፣ አይለዩትም። ኢየሱስ ክርስቶስ ካላልሽ ሁሉ በትክክል እሱን ያልጠራሽ አስመስለው ሌላ ሃይማኖት እንዳመጣሽ አስመስለው ሁሉ ይናገራሉ። ግን ውሸት ነው፣ አልተጠራበትም። እሱ በግሪክ ስም አልተጠራም። የግሪኮች ቅዱስ ጳውሎስ ሄዶ ያቺን ለማታውቁት አምላክ የምትሰግዱት ሰማይና ምድርን የፈጠረው ነው ብሎ ስለ ኢየሱስ ሲነግራቸው ቀቧት እሷን እና ጣዖቷን። ከዛ በኋላ ነው የተቀባ የሚለውን ያመጡት። ከዛ በኋላ መቆይ መቀባትን እንደርስበታለን መቀባትን እንደርስበታለን እመጣልሻለሁ። ይህን ኮንሰፕት ከየት አመጡት? ይህንን እኮ ነው የምልሽ። የእነሱን ኮንሰፕት አመጡና ኢየሱስ ክርስቶስ አሉት። ክርስቶስ ማለት የተቀባው የተቀባው መሲህ ማለት ነው የሚል ትርጓሜ ይዘው መጡና አምጥተው ለጠፉበት። ግን ክርስቶስ ማለት ምን ማለት ነው? በግሪክስ ነው ጥያቄ። እሺ በግሪክ ምን ማለት ነው? በግሪክ የተቀባ የሚሉት እነሱ የእነሱ አምላክ መጀመሪያ ወይ ሐውልት ቀጥቃጭ ቤት ነበረ ወይ አናጢ ጋ ነበረ። መጀመሪያ ስሪቱ ሲመጣ ወይ አለት ነው መጀመሪያ ሊቆረቆር ሊጠረብ የመጣ ድንጋይ ነው ወይ ደግሞ ግንድ ነው። ከዚያ ይጠረብና ይሰራል፣ ያ ጣዖት ይሰራል። ያን ጊዜ ሴሌብሬሽን አላቸው። ከዛ ይቀባል በላዩ ላይ ይላል። ያ እንበል የአፖሎ ጣዖት ከሆነ ያ የአፖሎ ቄስ የሆነው ይወጣና ወደ ቤተ መቅደሱ ይቅርታ፣ ቤተ መቅደሳቸው አለ ወደ ቤተ ጣዖታቸው ሲገባ ስርዓት ይደረጋል። ያ ስርዓት ነው የመቀባት ስርዓት የሚባለው ማለት ነው። ያ አእምሯቸው ውስጥ ስለኖረ ኢየሱስን የተቀባው አምላክ ይሉታል። ኢየሱስ ክርስቶስ አሉት። ግን ተቀብቷል ወይ? ማን የቀባው? ምን ማለት ነው ተቀብቷልስ? ማለት ምን ማለት ነው? እኛ የምናምነው አብ ወልድ መንፈስ ቅዱስ አንድም ሶስትም ናቸው። የተቀባስን ማለት ግን አሁን በአካል ሶስት፣ በኃይል በስልጣን በክብር አንድ ናቸው ብለን ነው የምናምነው። ማንም ከማንም በላይ አይደለም። ማንም ማንንንም አይቀባም። ኦኬ፣ ግን አንድ ነገር ልንገርሽ። እኛ የምናመልከው አሁን ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ያለውን ነው። ሰው አንቺ አሁን ይሄኛውን መጽሐፍ ቅዱስ አትቀበይም? መርዝ እንዳለበት ቅድም ብዬሻለሁ። ሲመጡ ነጮቹ ሲመጡ በእርግጠኝነት አስረግጬ እነግርሻለሁ፣ ትክክለኛውን ኢየሱስን ሊሰብኩን አልመጡም። የመጡት ሊበርዙን ነው። እምነቱን ሊበርዙት ነው። ለምሳሌ ያህል ቀላቀሉት። የተጠመቀውስ ጃንደረባው ኢትዮጵያ ያ ይሁ ታሪኩ እኮ አለ። ታሪኩ ላይ እነሱ መርዛቸውን እያያዙ እዚህም እዛም እየወጉት መጡ። እኛ ጋር ሲደርስ እኛ ጥንታዊውን ነገር ስለማንመረምር እናም ደካማ ነው የባርነት ታሪክ አድርገን ስለምናየው አሁን ያለው ደግሞ የጌትነት ሲቪላይዜሽን አድርገን ስለምናየው ያንን ወደኋላ ሄደን የመመርመሩን ነገር እንትን አንልም። ማስረጃ ብለን የምንለው እነሱ የሚሰጡንን ማስረጃ ነው። ስለዚህ እኔ እናንቺ አሁን እዚህ ጋር ቁጭ ብለን የምናወራ ሰዎች በዚህ አሁን እኔ በምቀበለው መጽሐፍ ቅዱስ፣ አንቺ ደግሞ በማትቀበዩ መጽሐፍ ቅዱስ ማለት ነው።
ማለት ይሄኛው መጽሐፍ ቅዱስ የእግዚአብሔር 80 ዱባይ ወይ ኦርቶዶክስ ወይ 66 ዱባይኛ ትቀበያለሽ አትቀበይኝ? ቁርስ ተቀበለዋለሁ። እሱን በተቀበልሽ ታዲያ ብዙ የቆያ መቀበል ይላል ጌታ ኢየሱስ ክርስቶስ ይላል ደጋግሞ አይደለ ይላል። ስለዚህ ክርስቲያኖች እንደውም የክርስቶስ ተከታዮች እነሱ ያመጡትን መጽሐፍ ቅዱስ ክርስቲያን ናቸው ይላል። እና ያ ክፋቱ ምንድነው ማለት ጌታን መከተል አይደለም አይደለም በረዙት እኮ ነው ማለት እየበረዙት ነው ትክክለኛውን ማንነቱን እንዳናውቅ በቃላት ጨዋታ ገብተውበታል ነው እኮ ነው የሚልሽ እንጂ ቃሉ አው የእግዚአብሔር ቃል ታሪኩ የእግዚአብሔር ቃል እሺ አዳም ኢትዮጵያ ነው የሚደውሳ እኮ ብዙ እኮ የእግዚአብሔርን ቃል ማጥፋት አይቻለም ያደረጉት መበረዝ ነው ለምን ቀድመን ይዘነዋል አኛ እኮ ይዘነዋል በግዕዝ እኮ ይዘነዋል እነሱ አልሰጡንም እና ቆይ ቆይ ነው የሚልሽ አንዴ ሆልድ ኦን እዚህ ጋር በግዕዝ ኢትዮጵያ ይዘዋለች የሚባል ነገር የማይገባኝ ነገር ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ያመነ የተጠመቀ ይድናል ያላመነ ግን ይፈረድበታል አለ። የአይሁዳውያን ልምድ በመኩራብ ማምለክ ነበር። ጌታ ኢየሱስ ክርስቶስ ግን ሁለት ሁለት ያረገ ላካቸው ይላል። ወንጌል እግር አለ ወንጌል ይሄዳል እንጂ የሆነ ድብቅ ሚስጥር የሆነ አባቶች ያዙት ምናን ብለሽ ምታሽጊው አይደለም። ስለዚህ ለምንድነው እሱ በብራናም የተጻፈው በግዕዝም የተጻፈው ታፍኖ ተቀምጦ ለሌሎች በብቃት ባለመተላለፉ ምክንያት እንደው አንቺ እንደምትዩ እንኳን ከሆነ የሌላ ሃይማኖት የተጫነበት ምክንያት ለምንድነው? እዚህ ተደብቆ ታሽጎ ድብቁ ስውሩ በቃ የሆነ ሰዎች ብቻ የሚያገኙት ስለተባለ ነው። ጌታ ኢየሱስ ክርስቶስ ግን ለዓለም ብርሃን ሆኖ ነው የመጣው። ወንጌል የምስራች ነው የሚሄድ ነው የሚታሸግ የሚያዝ አይደለም። ትክክል ነሽ። የቱ ጋር ነው ትክክል ነሽ? ለዚህ እኮ ነው መላው ዓለምን በኢትዮጵያውያን ስልጣኔ በእውነተኛው የእግዚአብሔር ዕውቀት ሸፍነውት ነበር ምልሽ ያ ሲቪላይዜሽን የምትሽ ያንን መጻፍት ነው ያለው። ታዲያ እሺ ሙልቶ የት ጋር አሁን ለምሳሌ ለምን ደግሞ አይወጣ ለምን ደግሞ አይተረጎም ተተርጉሟል ለምን ዓለም አያየውም? ታዲያ አይቶታል ስለሚያውቁትማ ነው እነሱ እኛ እንዴት አላየነው? ይሄ እኮ ይሄ ታንኪ ይሄ እኮ ነው ምልሽ ኢትዮጵያኛ ስለሚያውቁት እኮ ነው እነሱ ግዕዝ ማስተርስ የሚሰጡበት ግዕዝን የሚያጠኑት እውነተኛውን መጽሐፍ ከኢትዮጵያ ውስጥ በብዙ ሚሊየን ብሮች እያታለሉ እየገዙ እየወሰዱ የሚመረምሩት እውነቱና ጥበቡ ዕውቀቱ የት እንዳለ ስለሚያውቁት ነው። እኛን ግን ምን አርገውናል? እነሱ የሰጡትን እነሱ ይዘውት የመጡትን ብልጭልጭ ጣፋጭ ኬክ የሚመስል ነገር ሰጥተውን ዳቧችንን ነጥቀውናል እኮ ነው እያልኩ ምልሽ። ግን ይህ ጦርነት በሰፋ ሰዓት ነው ምልሽ እየተዋጉ የኢትዮጵያን ግዛቶች እየነጠቁ እየተዋጉ የእግዚአብሔርን ሀሳብ እየተዋጉ እውነተኛውን አምላክ ውጊያው ሁሉ እኮ ከእሱ ጋር ነው፣ ከእኛ ጋር አይደለም ከእሱ ጋር ነው። እውነተኛውን እግዚአብሔርን ማጥፋት ማመሳሰል እና ሰይጣንን ወደ ማምለክ መውሰድ ነው እኮ ፍላጎታቸው። ይሄ ደግሞ በመጽሐፍ ቅዱስ ውስጥ ማስረጃ አለ። ልጠቅስልሽ የምችላቸው ማስረጃ አለ። እሺ ንገሪኝ። በኤልዛቤል ዘመን ይዘውት የመጡት ኒያን ተበርዘው እውነተኛ የነበረውን የእግዚአብሔርን አምልኮ ቶታሊ በሰይጣን አምልኮ ቀይረውት ሳያውቀው ህዝቡ ማለት ነው አታለውት ከጊዜ ወደ ጊዜ እየተሸራረፈ እየተበረዘ እየተቀየጠ በመጡ ነገሮች ተወስደው ሙሉ በሙሉ እግዚአብሔርን ትተው በስውር ቤልሆርን ግን ያስመልኳቸው ነበር። ከዛ ኤልያስ ተላከ። ኤልያስ መጣና የለም የምታመልኩት ቤልሆር ነው የምታመልኩት በዓልን ነው እናንተ እግዚአብሔርን እያመለካችሁት አይደለም ያለ ጊዜ እኮ ራሱ ቤተ የዛን ዘመኑ ቤተ ክህነቱ ተነሳበት። ተነሳበት እንዴት እንዲትለናል ብሎ ህዝቡም እነሱን ተከትሎ ተነሳበት። እኛ ትክክለኛውን እግዚአብሔርን ነው የምናመልከው። አዲስ ሀሳብ ይዘህ የመጣህ እንደውም አንተ ነህ። አዲስ አምልኮ አንተ አመጣህ ነው ጠዊ ያነበረ ገባሽ። በጣም ጥሩ አላቸው። ነው ይሄ ነው የምትሉት? ጥሩ እንግዲያው እናንተም ውጡ፣ ቄሶቹን ውጡ፣ እኔም እመጣለሁ። ህዝቡንም ጥሩት በአደባባይ በግልጽ በአደባባይ እንሞካከር ተባለ። በእኔ አጠራር ማለት ነው። እንሞካከር ማለት እንፈትሸው፣ ይህንን እውነት እንፈትሸው አሉ። ልባቸውን ሞልተው ነው የመጡት ልንገርሽ፣ እነኛ ቀሳውስት። ከዛስ በሉ ጥሩ፣ ያኔ ስርዓቱ መስዋዕት ነበርና ሰው እግዚአብሔር ይመልስላችሁ አላቸው። ከጠዋት የጀመሩ እስከ 11 ሰዓት ድረስ ቢጮሁ ኤልያስ ኮሜዲ ነው እኮ እንደውም እየሳቀባቸው ተኝቷል። ታዲያ ቀስቀሱት እስቲ አምላካቸው። ገበያ ሄዱ እንደው ጥሩት ገበያ ሄዱ ነው
ያለ ይቀልድባቸው ነበር ለምን እሱ ከሰማይ ነው የመጣ ማለት እግዚአብሔር ኃይል የተሰጠው የተቀባ ነብይ ነው የተቀባ እግዚአብሔር የሰጠው ነው ስለዚህ በመቀባት ታምኛለሽ እግዚአብሔር ማይቀባል እሺ መቀባት ማለት መድኃኒዓለም ነው እግዚአብሔር ያልቀባው እግዚአብሔር መድኃኒዓለም ነው እግዚአብሔር ነው አብ ወልድ መንፈስ ቅዱስ ነው እንጂ እግዚአብሔር ነቢያትን ያስነሳል እግዚአብሔር ነቢያትን ይቀባል ይቀባል ያስነሳል ትክክል ነው ኦኬ ከዛ አይደለም ማለትቸው ነው አሉ አይደለም መሉ ሰው ማን ይመልስ ኤልያስ እዛ ቆሟልና ያ የተረገጠ የተጣለ ቅድም ያልሽው በልሆር እንዴት አባቱ ብሎ ደፍሮ ይምጣ እዛ ጋር እግዚአብሔር ሰው ቆሟል እና እንዴት ይደርሳል ዝም ማለትቸው ያን ምትሃት የሚሰራላቸው አይናቸው ላይ የሚያጭበረብርባቸው ድግምቱንም ያድርግላቸው የሚሰራላቸው ኃይል ግን እዛ ሊደርሳል ቻለ ሺጥን ቆይ ቢሰለፍ ማንንም ቢሰለፍ መንፈስ ቅዱስ በኔ አንድ እግዚአብሔር ይቀባው ካህን ካለ በቂ ነው የት አባቱ ይደርሳል አይመጣ ስለዚህ ጨረሳችሁ አላችሁ አዎ በቃ እንግዲያው እኔ ልሰዋ የናንተ ከመለሰ የናንተ አምላክ እግዚአብሔር ነው ብሏቸዋል ልብዌ የኔን ከመለሰ የኤልያስ አምላክ እግዚአብሔር ነው ሰዋ መስዋዕቱን እንዳውም ከመስዋዕቱ በታች ይላል ጉድጓድ አስቆፍሩ በውሃ ሞላው ጭራሽ እነሱ ያላረጉትም ማለት ነው አስቀመጠና እግዚአብሔርን ጠራ እግዚአብሔር በእሳት ተገለጠ መስዋዕቱንም በልቶ ጉድጓድ ውስጥ የነበረውን ውሃ ልሶት ወጣ ምን አይነት ኃይል እንደወረደ እንግዲህ ተናገር ያን ጊዜ ኮንፊውዝዋቸው እነሱን አይደለ ኮንፊውዝድ የነበሩት ሰዎች በርግጥ እግዚአብሔርን ነው የምታመልኩት ይያሉ በስውር ሰይጣንን ሲያስመልኩ የነበሩት ቄሶች ማንን እንዳስመለኳቸው የገባቸው ያንለት ነው ኦኬ እንጂ እኮ እነሱ እግዚአብሔርን ነው የምናመልከው ብለው እኮ ነው የሚያምኑት ነው ኮምልሽ ሰዎች ያሳሳቷቸው ነው ነው እምቲ ተበርዘው ስራቸውን ለቀው ገብተው ነው ከዛ ምን አሏቸው ይላል እግዚአብሔርን ከሆነ የሚፈልገው እግዚአብሔር ለሚፈልጉት ይገኛል ቅርብ ነው ይበረዛል እኮ ነው ምልሽ ተሳሳተ አሳልፎ አይሰጣቸው ቆይ እንመጣበታለን እሱ ላይ እሺ እዛ ላይ ግን የሚለው ይሄንን ነው ከዛ ግን እንደነገጠ ህዝቡ አያችሁ ማን እንደሚያስመልኳችሁ ብሎ ያዟቸው በቂ ሰውን ዝግ ወስደው አረዷቸው ህዝቡ በጣም ተበሳጨው አምኗቸው እግዚአብሔርን ያስመልኩናል ብሎ አምኗቸው የተከተላቸው ቄሶች በልሆርን ነበር የሚያስመልኳቸው ይሄን ያህል ኮንፊውዥን ይፈጠራል ነው ኮምል ይሄን ያህል መመሰቃቀል ይፈጠራል ያው እንግዲህ we have reservation we are not the same እኔ አሁን መቀበለው መጽሐፍ ቅዱስ ነው በጽሐፍ ቅዱስ እኔ መጽሐፍ ቅዱስ ነው መቀበለው ያሉ ነቶችን ነው መቀበለው ከመጽሐፍ ቅዱስ ቃል ደግሞ የጨመረ የቀነሰ ያው የስህተቶች ነቅሽ ስፔሻሊ ባይ ዘ ዌይ እኔ አሁን ለምሳሌ አሁን የተቀበልነው መጽሐፍ ቅዱስ ራሱ እዚህ ድሚያችን ላይ ስለደረሰ ነው ግን ከዛም በተሻለ እኔ ደስ የሚለኝ መንፈስ ቅዱስ በውስጣችን ስለሚኖር መንፈስ ቅዱስ ስለኛ ይማልዳል ይቃትታል በነገር ሁሉ ይመራናል ወደ እውነት ይመራናል ጌታዬ የተናገረውን ነገር ያሳስበናል ሶ የሃይማኖታችን ጀማሪና ፈጻሚ ሆነው ኢየሱስ ክርስቶስ ይሄን ነገር ይረዳናል ያደርግልናል ብለን ነው የምናስበው ሌላ አንድ ጥያቄ የምጠይቅሽ አይ በነገርሽ ላይ እዚች ጋር አንድ ቃል ልንገርሽ ይህ ዘመን ግን ፍጻሜ ዘመን ነው ይህ ዘመን የፍርድ ዘመን ነው እግዚአብሔር ለፍርድ የመጣበት ሰዓት ነው የሰማይ ሰራዊት የተገለጠበት ሰዓት ነው ኤልያስም አብሮ ተሰልፏል ሁሌ እሱ መንገድ ጠራጊ ነውና ከመድኃኒዓለም ድምጽ በፊት መድኃኒዓለም ድምጽ ከመሰማቱ በፊት አሁን ኤልያስ ወረደ ነው መጀመሪያ በእኛም ጉባኤ የታወጀው በኋላ ነው መድኃኒዓለም ወርዷል ፍርድ ገብቷል ተጠንቀቁ የሚል አዋጅ በኋላ ነው የታወጀው ለምን ለሱ መንገድ ሊያቀና ከፊት ሁሌ ይመጣል መድኃኒዓለም ካለ እግዚአብሔር ካለ ኤልያስ አለ ሁሌ ጊዜ ስለዚህ ይህ ዘመን የነሱ ስለሆነ ዛሬ አሁን በቅርብ በኃይል በፍርድ በስልጣን ያሳየናል ገልጦ ይህ ዘመን ልንጨቃጨቅበት የማይገባን ይህ ዘመን ሊፈጸም ዘንድ ግድ ነው እሱ ራሱ የወረደበት ሰዓት ነው ማንነቱ ኢየሱስ የወረደበት ራሱ ማን ኢየሱስ ወልድ ዋህድ ኢየሱስ አምላክ እንዴ ኢየሱስ ወፍርድ ሰዓት መጥቷል እንዴ ወርዷል ብለና ወጀና ኦ መጥቷል እንዴ በክብር የሚገለጥበት ሰዓት ግን ኢየሱስ መጥቷል እናንተ ብቻ ነው የታየው አልታየም ወል ያዩት አባቱ የብቃት ጉዳይ ነው ኢየሱስም አዎ አዎ እሺ ሆልድ ኦን እዚህ ጋር አንድ ጥያቄ ልጠይቅ የብቃት ጉዳይ ነው ስለ ኤልያስና
ስለ ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱስ የተጻፈው ዮሐንስ ወንጌል ላይ አራት ወንጌላትም ላይ ያለ እንትና ኤልያስ ድጋሚ ይመጣል የሚለውን መጥምቁ ዮሐንስ ኤልያስ እንደሆነ ይናገራል መጽሐፍ ቅዱስ ከዛ በኋላ ኤልያስ መንፈስ ይሄድም ነበር የሚልም ቃል ነው አውራው አለ ኤልያስ ማለት መጥምቁ ዮሐንስ እንደሆነ ከተናገረ በኋላ ያኔ ይመጣል ያሉትን ኢየሱስ ገና ስላልተቀበሉት ማለት ነው የጫማውን ጠፍር ለፈታ የማይገባኝ ከኔ በኋላ የሚመጣው ያለው ከዛ በኋላ በዮሐንስ ጥምቀት በሚጠመቅ ሰዓት ላይ መንፈስ ቅዱስ ይወረደለት እግዚአብሔር ልጅ እንደሆነ የተናገረለት ነው ስለዚህ ከኢየሱስ ክርስቶስ በፊት እንዳልሹ ኤልያስ የሚመጣው በፊት የተነገረው ትንቢት በመጥምቁ ዮሐንስ እንደተከናወነ ነው መጽሐፍ ቅዱሳችን የሚናገረው ሶ አሁን አንቺ የምትይኝ ማለት ነው የመጨረሻው ሰዓት ላይ የራእይ ዮሐንስ ላይ የተጻፈ አለ በውጊያው ሰዓት ላይ የመጨረሻው ሰዓት ላይ እና እናንተ ኤልያስ መጥቷል ወይም ደግሞ ቆይቷል ከመጣ በጣም ረጅም ጊዜ የቆየውን ነው ላንቺ የነገሩሽና ነገሮች የተቀየሩት አንቺም የተቀየርሽው አይደለ ሶ አሁን ደግሞ ጭራሽ እየነገርሽኝ ያለሽው ኢየሱስ ክርስቶስን መጥቷል ነው የምትይኝ ዘመን ሶ አላየነው ማለት ነው ልነግርሽ እሺ ያየዋል ኢየሱስ በምድር ላይ በነበረበት ዘመን ያኔ ማለት ነው ዮሐንስ መጥምቅ ድምጹ ጎልቶ በሚሰማበት ሰዓት ሳያጠምቀው በፊት ማለት ነው ነገስታት ሁሉ ሚንቀጠቀጡለት ነብይ ነበር እንደ ነብይ ነው የሚፈራው በኤልያስ መንፈስ ይሄድ ነበር ይለዋል አንድም ቦታ ላይ ዮሐንስን ነው ልጅ ሚንቀጠቀጡለት ነበር ነገስታቶቹ ሁሉ ሚንቀጠቀጡለት ነበር ድምጹ ጎልቶ በስቶ ይስማ የነበረው የዮሐንስ ነው ግን ያኔ ኢየሱስ አልነበረም ነበረኩ ግን እሱ ዘመን ስላልነበረ እሱ የሥራ ሰዓት ስላልነበረ ያ የመንገድ መጥረጊያ ሰዓት ስለነበረ እግዚአብሔር ሁሉን በጊዜው ውብ አድርጎ ሰራው እኮ ከተጠመቀ በኋላ ግን ኢየሱስ ዘመን ነው ለነግርሽ ነው መስመር አለው ነበረው ዮሐንስ ገኖ እንደዛ በሚነገርበት ሰዓት በሚያጠምቅበት ሰዓት የሄደ ነገስታቱን በሚገስጽበት ሰዓት በአካል ነበር of course ስማ በቃ ወልድ መንፈስ ቅዱስ በሚለው በትሪኒቲ እንትን ውስጥ እኮ ያለ ነው ሁሉ ቀን ያለ ነው የሱ ድምጽ የሚሰማበት የኢየሱስ የሥራ ሰዓት ስላልነበረ ያ ዘመን የዮሐንስ ዘመን ስለነበረ ኢየሱስ ተቀብሎት ይሄንን አክብሮ ሰማያዊ ሥርዓት ስለሆነ ለምን እሱ ይሰብካልን እዚህ ይያል አላለውም እኮ አንድ ዋን ላይ ስለሆነ ለሰውም ሥርዓት እነሱ አንድ እግዚአብሔርን ሥርዓት ነው የሚከተሉት ያ ስቲሆን ድረስ ኢየሱስ ድምጹ ዝቅ ብሎ ነበር ዮሐንስ ገኖ ነበር ከዛ በኋላ አጠመቀው እንዳልሹ ከዛ በኋላ የዮሐንስ ሰዓት እኔ ዝቅ ልል እሱ ከፍ ሊል ይገባል ተከታዮቹ ሁሉ ደቀ መዝሙሮቹ ሁሉ ረቡኒ ብለው ጌታ ኢየሱስ ክርስቶስን ተከተሉት አዎ ብሎ ላካቸው ስለዚህ አሁንም አኮምፕሊሽድ ዛጋ ዛሬ ደግሞ አሁን ደግሞ በዚህ በፍጻሜ ሰዓት ትንቢተ ሚልኪያስ ላይ እንደሚል ያ ታላቁና ኃያሉ የፍርድ ቀን የእግዚአብሔር ቀን ከመሆኑ በፊት ኤልያስን እልክላችኋለሁ እሱ የልጆችን ልብ ወደ አባቶች አባቶችን ልብ ወደ ልጆች ይወስዳል ይላል ያን ዘመን ኤልያስ ወረደ ተጠንቀቁ ብለን አን እሺ ጀሚቲ ኤልያስ መጥቷል ነው የምትሉት እናንተ እንደው ምንድነበር የሚባለው ሃይማኖታችሁ ወይ ማጠራችሁ ርትዕት ተዋህዶ ንጽህ ግን ምንድነው ኤልያስ ከኤልያስ ጋር የተያዘ ስም ይላችሁ የጉባኤው ስም ከሆነ ጥሪ መንግስተ ስላሴ ዘደቂቀ ኤልያስ ይባላል ኦኬ የጉባኤው ስያሜ ሶ እንደመጣ ማለት ይሄ በትንቢት መጽሐፎች የተነገረው የመጨረሻ ዘመን ላይ የሚመጣው ኤልያስ የአዋቂዎች ልብ ወደ ልጆች የሚያዞረው ኤልያስ እንደመጣ ነው እናንተ የምታምኑት መቼ ነው የመጣው ማን ነው ያገኘው በስንት አመተ ምህረት መጥቶስ እዚህ ምድር ላይ ቁጭ ብሏል ወይስ ተመልሶ ሄዷል እና እስቲ ይሄንን ነገር ንገረኝ እሺ ቅድም እንዳልኩሽ ነው ቅድሚያ መንገድ ጠራጊው ነው የሚመጣው ብዬሻለሁ ቅድሚያ የኤልያስ ሥራ ምን ጊዜ ለመድኃኔዓለም መንገድ መጥረግ ነው ማስተካከል ነው ፈራጁ ዳኛው ራሱ መድኃኔዓለም ለሱ ግን ኢየሱስ ማለት አጥቶች እንዴት ነው ኢየሱስ ማለት ቆኖ መድኃኔዓለም ማለት እኔ ግዝ የሚናገሩት አባቶች ስለሚያስተምሩኝ
مدهاني عالم ودم لو يدالو انجي مدهاني عالم مالت من مالتن لعالم مدهانيت نو جنس يسوس مالت من دنو ولتوم سمونو نشي ولتوم سمونو يسوس ميت عفت سمونو نشي اني كزي سمتلات شايلين انا السو لسو منجد ليت ارك وليك ادمو يوت عالنو ملش إلياس يا إلياس سراوي هينو سو ايهي قبعي قدم بلو بفيت اندن اقركوش قدم بلو لايك ارونو اني بتككل بزيك ان تكفتا للش عالتشل مسلان لنباركو اندي هو بمساماو مقامتو ميبي ياسراس منت حيامت اكاباب يهونو عال يمتو ايه ناني حباتوش كبرها تلكو بإلياس تقزاز قبعي لي مسارتو يهن يفتسامي دمز لنقرو لهزب ماستمر لي جمر سيفلق يمتوت أباتوش يان زمن يمتوت يزار هاي متى أكابابي عبرواتشو يزلقو سووش عالو كوسكاهم سلازي ندز أكابابي عبرواتشو يزلقو مالت مجمرا يسيمتو بياغينواتشو ያነጋገሯቸው ሰዎች ዛሬም አብረዋሉ በጉባኤ ውስጥ ነው። አሃ የመጀመሪያዎቹ ኤልያስን ያገኙት ሰዎች አሁን በሆቴሉ አይ የተልከው የመጡትን አባቶች ይሄን ጉባኤ ለአዲስ አበባ ህዝብ ለአዲስ አበባ ሲከፍቱ ማለት ነው። እዚ ሲከፈት ያንን ጉባኤ ሊከፍቱ የመጡት አባቶች የመሰረቱት የመጀመሪያው ጉባኤ ላይ ማለት ነው። የነበሩ መጀመሪያ የተጠሩ ሰዎች ልበልሽ ወደዛ ጉባኤ አባል ሆነው የመጡ ሰዎች ዛሬም አብረው ያሉ አሉ ነው ማለት እኔ በኋላ ላይ ነው የመጣሁት ከዛ በኋላ ያ የእግዚአብሔር ሥራ ቀድም እንዳልኩሽ ኢየሱስ ይያለ ግን ነገሮች በራሱ ጊዜና ሰዓት ስለሆነ የሚገለጠው ሰው ሊመራው ፕሮግራም ሊያደርግለት አይችልም በራሱ ፕሮግራም ነው የሚመጣው ያንን አበጃጅተው በሁለት ሺህ ዓመተ ምህረት ላይ ኤልያስ መጣ የሚል ድምጽ ተሰማ ነው ለቤተ ክህነቱም ለቤተ መቅደሱም መልእክት መላክ የተጀመረው ያኔ ነው ከዛን ጊዜ ጀምሮ መጣ መጣ መጣና ባዋጅ እንዲገለጥ ደሞ ትእዛዝ ሲመጣ በ2003 ዓመተ ምህረት ዋግሜ አንድ ቀን በአዋጅ ታወጀ ማለት ነው ይሄን ቅዱሳን ያወጁትን አዋጅ ለቤተ መንግስቱ ለቤተ መቅደሱ ተሰጠ ምን አይነት አዋጅ ነው ወጀቱ? ይህ የኤልያስ ዘመን በጋድ ገባ። ልክ ያኔ ኤልያስ ማን ነው ይቅርታ ዮሐንስ መጥምቅ መድኃኔዓለምን ሲጠምቀው ያን እለት የመድኃኔዓለም ቀን ገባ ማለት ነው አይደል? የኢየሱስ ቀን የኢየሱስ የማስተማሪያው ያቺ 3 ዓመት ተኩል ተጀመረች ማለት ነው። ተገለጠ ማለት ነው በግርማ ሞገስ ከሰማይ ሰማይ ተከፍቶ መንፈስ ቅዱስ በርግብ አምሳል ወርዶ የእግዚአብሔር ድምጽ ሁሉ ሞደው ልጅ ይሄንን እሱን ሰውት የሚል ድምጽ ሁሉ አብሮ መጥቷል ያ በግሎሪ የተገለጠበት ነው ኦኬ ያንን ድምጽ በቤተ መንግስት የነበሩት ላይ ሰሙት ይችላሉ ያንን ድምጽ በሰለሞን ቤተ መቅደስ ውስጥ የነበሩትም ላይ ሰሙት ይችላሉ ይህ ግን ሆኗል በየዋሆቹ ሰዎች ፊት የተገለጠ ነገር ነው ስለዚህ ግን በግርማ ለማስተማር ተገለጠ እንላለን ኦኬ ጌታ ኢየሱስ ስለመድኃኔዓለም ነው ከነገርኩሽ አሁን ስለ ኢየሱስ ነው አሃ ጌታ ኢየሱስ ነው እንዴ በ2000 ዓመት የመጣ አይደለም ዮሐንስ መጥምቅ በያሁን ያወራሁሽ ስለ ኢየሱስ ነው ኢየሱስ በህይወት የኖረ ያለ ግን በግርማ ተገልጦ ማስተማር የጀመረው ያቺን የመጨረሻዋን 3 ዓመት ተኩል ነው ነው ማለት እሱማ የበፊቱን ቀድም ተጠያየቀና አሁን ስላነሳሁት ነው አሁን በዚህ ዘመን መጥቷል ብለሽ ኤልያስ ቀድሞ ቢመጣ እሺ ኤልያስ ወረደ በሉና በዚህ ሰዓት ጀምሮ ግን የኤልያስ ሥራ በገሃድ ማዋጅ ይጀመራል ሲባል ሲታወጅ ዋግሜ 1 ቀን 2003 ዓመተ ምህረት ይታወጃል ከዛ በኋላ በገሃድ ማለት የኤልያስ ላከን ይያሉ ምንወጣ ድምጽ ተሰማ ማለት ነው ኤልያስ ልኮናል ምንድነው የላካችሁ ምን ብላችሁ ተናገሩ አላችሁ ለምሳሌ ቤተ መቅደሴን አጽዱ የሚል ድምጽ ወጥቶ ለቤተ ክህነት ቃሉ ተሰጥቷል በጽሁፍ በማስረጃ ማለት ነው ይሄን አድርጉ ተብለው ያንን ያሉትን ነገር ማድረግ በተሳናቸው ሰዓት ጊዜ ደግሞ ይሄን ካላደረጋችሁ ጸጋ እግዚአብሔር ይነሳል ያን ጊዜ እንደምባይ ካፍ በራሳችሁ ትፈርሳላችሁ የሚል የፍርድ ቃል በደብዳቤ ተጽፎ ወስደን አስገብተን ተሰጥቷቸዋል ለቤተ መንግስቱ እንጂ የተለያዩ መልእክቶች ይሄዱ ነበር በግልጽ ኤልያስ ልኮናል
ኢልያስ ወርዷል የሚል በቃ በግልጽ መሰራት የተጀመረው ከ2003 ያ የኢልያስ ዘመን ኢልያስ መንገድ ሊጠርግ ሊያስተካክል መጣ ብዬሽ የለም ያ የኢልያስ ሰዓት ሲያበቃ በትክክል አባቶች አሉ ጠይቄ ነግርሻለሁ በ2007 ይሁን በ2010 ኢየሱስ ለፍርድ ወረደ ካሁን ሰዓት ጀምሮ ጌታ ሆይ የኢየሱስ የፍርድ ሰዓት ገባ ብለን አውጀናል ታውጆ ይሄንንም አዋጅ ቢሰሙትም ባይሰሙትም በመንፈስ ነው ወረደው በአካል ነው ወረደው በአካል ያዩት ሰዎች አሉ አሉ ለምንድን ነው በኢቲቪ በፋና በዋልታ ቀርቦ የማይናገሩት ወይ ደግሞ እኛ ጋር ለምን ይምጡ ይምጡ እሺ ይሄው አሉ ኢየሱስን ያዩት ይምጡ አሉ ኢየሱስ ሲወርድ ያዩት ሲወርድ አይደለም ተገልጦ ሲወድዱ ሰዓት ይገልጣል ከዛ ሰዓት በኋላ ግን ይህ አሁንም እዚህ ማለት ላይ እንደተገለጠ የመድኃኒዓለም የፍርድ ሰዓት ገባ ሲባል ምን ማለት ነው በእና ጠይቂ ያ ሰዓት በ ዮሐንስ ማቴዎስ ወንጌል ላይ የጻፈው በማቴዎስ 24 ላይ የተጻፈው ምልክት ያንተ ዳግም መምጣት እንዴት ነው የሚገለጠው ሲሉት ይህ ይሆናል ይህ ይሆናል ህዝብ ለህዝብ በህዝብ ላይ ይነሳል መንግስት በመንግስት ላይ ይነሳል መሬት መንቀጥቀጥ እናም በተለያየ ቦታ ተሰማላችሁ ይላል አይደለም ይላል መቼ ነው ማቴዎስ 24 ላይ የተጻፈው ጌታ ኢየሱስ ክርስቶስ ሲመጣ ሲመጣ የምጣር መጀመሪያ ነው እና ዛሬ ጣር መጀመሪያ ላይ ኢየሱስ አይመጣም አልመጣም እንዴ አንተ ስትመጣ እኮ ነው ያሉት ያንተ ዳግም ጻት እንዴት ነው የሚሆነው አንተ ስትመጣ እንዴት ነው የሚመጣው አለ እንደውም ጌታ ኢየሱስ ክርስቶስ ከዛ በኋላ የሰው ልጅ እንኳን አያውቅም አለ ከሰማይ አባት በስተቀር ራሱ ጌታ ኢየሱስ ክርስቶስ ነው እንደዚህ ያለው ኦኬ እኮ ነው ግን የምጣር መጀመሪያ ያለው ነገር ላይ ነው ያለው የጥፋት ልጅ አልተገለጸም ሐሰተኛው መሲህ አልመጣም ሐሰተኛው ክርስቶስ አልተገለጠም ቢልቦር እየተመለከ አይደለም ሆልድ ኦን እሱማ ከድሮ ጀምሮ አምልኮ አለ ትናንትናም ነበር ዛሬም አለ ገባሽ አሁን ግን በስነ ስርዓት ማለት ነው አሰተኛው ክርስቶስ ማለት ጌታ ኢየሱስን የሰቀሉት ሰዎች እስራኤላውያን አሁን መሲሐችን መጣ ያሉ ያስተዋወቁ የሰለሞንን ቤተ መቅደስ ድጋሚ እየሰሩት ነው 3 አመት የሚቀለቡ ቀይ ጥጃዎች 5 የሚሰውትን ከአሜሪካን እስራኤል ዶኔት አድርጋ ለእስራኤል ሰጣ አሁን እንደውም አንድ አመት ከአራት ወር እንደዚህ ቀርቷቸዋል ነው የሚባለው የዛ ሰዓት ላይ ሐሰተኛው ክርስቶስ ከመጣ በኋላ ገባሽ ወይ እኮ እዛ ጋር ላቆምሽና ያን ሰዓት ላይ ይሄ ሰውዬ እኮ አለ አሁንም አለ አይደለ በእስራኤል ተመርጦ እኮ አለ አላው በክብር ምን ይባላል በክብር ይኸው ይሄ ነው መድኃኒታችን ሊሉን ነው አይደል ይሄ ነው ኢየሱስ ሊሉ ተዘጋጅቷል ግን አሁን የለም ማለት እኮ አይደለም አለ እኮ ተወልዶ አድጎ አለ አሁን ሲስተሙን ያዘራጉለት ነው ታንኪዩ ያ በሚሆን ሰዓት ደግሞ ምን ይሆናል? ኢየሱስ ራሱ ተገልጦ ይዋጋዋል፣ ይገለጣል። የእግዚአብሔር መንግስት እንደዛው ነው የሚገለጠው። ያኔ ኢየሱስ በክብር ይገለጣል። ይገለጣል። ግን አሁን የለም ማለት አይደለም። እሱማ ዘላለማዊ አምላክ ነው። ትላንትናም ነበር፣ ዛሬም አለ። በአካል አለ። ነገም ይኖራል ለዘላለም ሕያው። አሁን በአካል አለ። በአካል አለ ኢየሱስ ምድርን ሲረግጣት በአካል ሲረግጣት ነው ምድር እየራደች ያለች ቃሉ ሁሉ እየተፈጸመ ያለው ሰው በሰው ላይ መንግስት በመንግስት ላይ ህዝብ በህዝብ ላይ ረተይተይተይ እየተነሳ ያለበት ምክንያት እኮ የምጣር መጀመሪያ ጌታ ከመምጣቱ በፊት የሚታይ ምልክት አለ እንጂ እኔ ከመምጣቱ በፊት ይህ ይሆናል አላለም ስትመጣ ምን ይሆናል ነው ያሉት ወይ ጉድ መጻፍ ቅዱስ ስትመጣ አይደለም የሚለው ነው እኮ ያሉት አንተ መምጣትህ እንዴት ነው የመምጣትህን ምልክት ንገረን መቼ ነው የምትመጣው ሲሉት ከመምጣቴ በፊት ይሄ ይሆናል ግን አይደለም ከመምጣቴ በፊት ይሆናል የምጣር መጀመሪያ ነው የሚለው መጽሐፍ ቅዱስ ላይ ከመምጣቴ በፊት ይሄ ይሆናል የሚል ቃል የለም እምነግርሽ ኮሱን ነው ይሄንን ስታይ ግን ይሄን ምልክቶች ስታይ በክብር ተገልጦ ያ ከምስራቅ እስከ ምዕራብ መብረቅ እንደሚታይ እንደዛ ይታያል የሰው ልጅ መገለጥ ብሎ ያለበት እኮ ታዲያ መቼ ነው ወይ አልደረሰም እንጂ ሰው በሰው ላይ ሲነሳ መንግስት በመንግስት ላይ ሲነሳ ህዝብ በህዝብ ላይ ሲነሳ መቅሰፍት ቸነፈር ሲበዛ የሰይጣን አምልኮ ሲበዛ ተቀደ ምንድነው የሚለው የክፋት እርኩሰት በተቀደሰው ስፍራ ባያችሁት ጊዜ እቃንታ አነሳ ዘንድ ወደ ቤት አትግባለ እንጂ ቆይ ገና ነኝ አልመጣሁም አላለም ያ ሰዓት ይህ ነው ወደድነው ጠላነው አወቅነው አላወቅነውም ይህ ሰዓት ይሄ ነው መቼ በክብር ይገለጣል እንግዲህ ጀሚቲ እኔና አንቺ ያው ስለምንዋደድ ጓደኛሞች ስለሆነን
ስለምንከባበር ጭምር ነው እንደዚህ አይነቱን ነገር እዚህ ጋር አምጥተን የምናወራው እንጂ ሁለት የተለያየ ዓለም ላይ ያሉ ሰዎች እንደሚያወሩ ተመልካቾች እንዲያውልኝ ይፈልጋለሁ። ትክክል። አይ ሪስፔክት ያንቺን እምነት እና አንቺ ማይ ሆፕ የኔን ሪስፔክት ታረጋለሽ? ስለማረክ ስትጠሪኝ አልመጣም ነበር እኮ። እሺ ቶጂኛል ሻር በጣም አርጊ። እሺ ደቆጭ ብዙ ግድ ሬዲ ወድኛል አይደል? ዛለኛየሽ። ኤኒዌይ ምንድነው መሰለሽ ይሄ ክርክር አልቅም። ምክንያቱም የተለያየ ዓለም ላይ ሆነን ነው የምናወራው። የተለያየ መጽሐፎችን አንብበን ነው የምናወራው። እውነት ጌታ ኢየሱስ ክርስቶስ እንደሆነ ግን በጋራ እናውቃለን። እንደገና ደግሞ ጌታ ያዝንልናል፣ ይወደናል፣ ይረዳናል። ስለምንፈልገው የሚወደኝ ቢኖር ነው የምወደዋለው እንዳለው አባቴ የሚወደዋል ያለው ቃል አለ። እንደገና የሚወደኝ ቢኖር ነው ራሴን ገልጽለታለሁ ስላለ እኔ አሁን በየዋህነት ጌታ ኢየሱስ ክርስቶስ ለኔ ሞር ራሱን እንዲገልጽልኝ ጸልያለሁ። ላንቺ ሞር ራሱን እንዲገልጽልሽ ምክንያቱም ከዚህ ስጋ ተለይተን እስከምንወጣ ድረስ ሶ ባልቅም አልቋል ውይይታችን። ምክንያቱም በጣም ሰፊና ጥልቅ ነገር ስለሆነ ሰዎች በተረዱት መረዳት ይመላለሱ። ይሄ እዚህ ጋር እና ጀሚት የምናወራው ነገር የኔ የግል አመለካከት የሷ የግል አመለካከት ነው እንጂ የኔ ቤተ እምነትን የሚወክል እንዳልሆነ አድማጮች ተመልካቾች እንዲያውልኝ ጠይቃለሁኝ። እና አይ ሪሊ ሪስፔክት አወር ዲፈረንስ። ሁላችንም እግዚአብሔርን በመፈለግ ውስጥ የሰው ልጅ ጠቅላላ እግዚአብሔርን በመፈለግ ውስጥ ያለ ስለሆነ እግዚአብሔር አንደርስታንድ ያደርገናል ብዬ አስባለሁ። ሰዎች ናቸው አንደርስታንድ ማያደርጉ። ግን ብትችሉ ከሰው ሁሉ ጋር በሰላም በፍቅር ኑሩ ስላለ እኔ ጀሚቲን ወዳታለሁ፣ ከብራታለሁ። አይደለም ጀሚቲን ጠላቶቻችሁን ውደዱ ነው የተባለው። እና ስፔሻሊ ዚስ ዴይስ ሃይማኖቶች ራስን ለማዳን እንጂ ፐርሰናል ስለሆኑ ቱ ፐርሰናል ስለሆኑ አንደርስታንዲንጋችንም ስለሚለያይ በዚህ ልክ ነው መመላለስ ያለብን እንጂ አንዱ አንዱን ለመጣል መሄድ የለብንም። አይደለም ግን አንዱ ለአንዱ እውነትን ቢገልጥ ኖር አይደለም። እኔ አወኩ ያልኩትን እውነት ላንቺ ባካፍል፣ አንቺ አለኝ የምትሆን እውነት ለእኔ ብትሰጪ መተናነጽ እንጂ ይሄ መጣጣል አይደለም። ግልጥ ሊሆን እውነትም ውሸትም በገሃድ ከፊታችን ሊገለጥ አለው ጊዜ። ያ ሰዓት ላይ ቁልጭ ብለን እናየዋለን፣ ሁላችን እናየዋለን። አይን ሁሉ ኢየሱስን ያየዋል። የሚገለጥበት ሰዓት አለው፣ በክብር የሚገለጥበት ሰዓት አለው። በጣም በውበቱ ይገለጣል። ያቺ ሰዓት ስትመጣ ክፉ ሁሉ ይወድቃል። ይሄ እንዲህ ያንጨባረሩን ቅድም የምነግርሽ በምን በቃላት በመርዛቸው ኮሚኒዝም በዚህ ቅብርጥዚዝም በጨረክረክረ አድርገው መንገዳችንን ያጠፉብንን ድው አድርጎ ሰላምን ይሰጣል። ማንን እንደምንከተል እንደነበር በግልጽ እናየዋለን። ያን ጊዜ ጠብና ክርክር አይኖርም። ያን ጊዜ ፍቅር ብቻ ነው የሚኖረው። የእሱን ፍቅር ይሰጠናል፣ የእሱን ሰላም ይሰጠናል። ምጽአት የምንፈልገው ለዚህ ነው። መንግስት ትምጣ ብላችሁ ጸልዩ ያለ እንደዚህ ነው። ጀሚቲ እንግዲህ እኔ በገባኝ ልክ አንቺም በተረዳሹ ልክ ያለንን እውቀት ለማካፈል ጥረት አድርገናል። ሌላ ጊዜ ተመልሰን እንገናኛለን። በጣም ነው የማመሰግነው እንግዳይ ስለሆንሽ። ታንኪዩ ስለጋበሽኝ በጣም ነው የማመሰግንሽ። እሺ ጀሚቲ እንግዲህ ተመልካቾቻችን በጣፋጭ ወግ የነበረን ከበድ ያለ ጊዜ ይሄን ይመስል ነበረ። ያው እኔን ታቁኛላችሁ ስሞጣሞጥ አዝ ማች አስ ፖሲብል ቆጥብ ለማለት ሞክር ያለሁኝ የእሷን ሀሳብ ሪፍሌክት እንድታደርግ ነው የፈለግኩት። ግን አንድ ነገር ልነግራችሁ ፈልጋለሁኝ። ክርስቲያን ለሆናችሁ ስፔሻሊ ሁሉን መርምሩ፣ መልካሙን ያዙ። እኔ የግል አመለካከቴ ነው፣ የጀሚቲ የግል አመለካከቷ ነው። እኔ ማንንም ቤተ እምነት ወክዬ አይደለም እዚህ ጋር የተቀመጥኩት። እግዚአብሔር ለኢትዮጵያ ሰላም ይስጣት፣ ለህዝባችን ሰላም ይስጥ። ከዚህ ፕሮግራሙን ከምታዩት መካከል ማናችንም ባንጠፋ ደስ ይለኛል፣ የልብ ምኞቴ ነው። እግዚአብሔር በምድር ብቻ አይደለም በሰማይም ጠብቆን በሰማይ ያገናኘን ነው የሚለው። መልካም ጊዜ።